This is Ethiopianese educational Welcome to Ethiopianese educational platform. This is Mobile University. Mobile University, the last 64 hours, we have been assessing the creation of the colony of Eritrea. It is unification with Ethiopia, federation with Ethiopia. It is unification and about 30 years crisis, insurgency, and at last 1991 succession. So it took us about 20-day course of each course, taking over 2 hours, over 48 hours, 8 seminars of 2 hours, 16 altogether, 64 hours of course. Today will be the last discussion. ይህ እንደምታውቁት ትምህርታችን ነው 64 ሰዓት ከዛሬው ጋር የወሰደው ትምህርት የኤርትራ ከኢትዮጵያ ተገንጥላ አገር ወደ ቅኝ ግዛት የሆነችበትን ወደ ኢትዮጵያ ፌዴሬሽን የሆነችበትን ከዛ በኋላ ደግሞ ከኢትዮጵያ ጋር የተዋሃደችበትን በመጨረሻ ደግሞ ከ30 ዓመት መጨፋጨፍ በኋላ ያላለቀ ጦርነት እነሆ ኤርትራ ከኢትዮጵያ ተገንጥላለች። ይኸው በ1991 ዓመተ ምህረት ነው። ሶ ቱዴይ ዊል ሲ ዘ ላስት ኮርስ ዲስከሽን ዘ ኮርስ ዊ ሶ ላስት ዊክ. We'll be discussing how Eritrea succeeded from Ethiopia, how the Derg regime collapsed and opened the door for Eritrean succession. The war was at a setback, the war was a deadlock, the war was checkmate. Agarachin zare minnaw ndet agarachin Eritrea kenya tagetla ndewotach ndemtawqut tornotu የኢትዮጵያ መንግስት የደርግ መንግስት በዛን ጊዜ ኢትዮጵያ ሳን የደርግ የሚሊታሪ ጁንታ ኮላፕስ ያደረገበት ተንኮላሸበትና በራፉን ከፍቶ ሻቢያ ኤርትራ እንዲገነጥል የተደረገበት ጉዳይና ወያኔ ስልጣን ላይ የተቀመጠበት ጉዳይ ነው። ያንን እንደ ኦፕን ቡክ ክፍት መጽሐፍ ነው ብለናል። በሱ ላይ ነው የመጨረሻውን ዲስካሽን ሰሚናር መልክ የምንወያየው። ለፈተናዎቻችሁ እንዲያዘጋጀን ይሄ ረጅም ጊዜ ወስደን ያየ ነው። We have seen what happened to the crisis of Eritrea, Ethiopia. How many victims? Let me see some of the memory of some of the videos that touches our heart. The fractured between Ethiopia and Eritrea. Ethiopia owned Mama Church and Mama Church. A proxy war. Our strategic enemy financing the succession of Eritrea. የትራዲሽን ጠላቶቻችን ኤርትራን በማስታጠቅ በማራመድ እርስ በራሳችሁ ወንድማማቾች ትማማቾች እንድንተላለቅ የሆነበትን ታሪካዊ ጉዞ ነው የምናየው። ለመግቢያ ያህል ይህን ቪዲዮ ላሳያችሁ። ከግንባር ነው reporting from Washington, Ted Koppel.
relatively trivial stories close to home can be big news. ምንድነው የሚገርማችሁ አንዳንድ ትንሽ ኢንፎርሜሽኖች ወሬዎቹ በዚህ በአካባቢያችን እንደ ትልቅ ንዑስ አድርገን አወራለን ግን ታላላቁ ንዑሶች ህዝብ እየተላለቀ ያለው ነው ዘረስተን ካምራችን አውጥተን ያለነው ነው የሚለን ኤርትራና ኢትዮጵያ ጦርነት ሲፋጁ ሌላው ዓለም ስለሌላ ትንሽ ነገሮች ነበር የሚያወራው. Monumental stories far away from home go almost unnoticed. That has been the history of the war in Ethiopia. By any reasonable standard of humanity, it ought to be leading our television newscasts. It ought to be plastered across the front pages of our major... በዓለም ዙሪያ በዛን ሰዓት ላይ 1990 ዓለም ህዝብ ሁሉ ማየት የነበረበት ነበር እንደ ብሬኪንግ ኒውስ ነው የሚለን የመዳን ሰዓት የተመለከተው አልነበረ newspapers and magazines. But the war and the suffering it has produced are like a silent scream. It doesn't disturb our tranquility because Napalm has been used quite extensively in Eritrea in the last years. In this shanty town, the Napalm የደርግ መሳሪያ በኤርትራ ላይ ሲነግድ ነው ያሁሉ መሳሪያ ሲነድ ህዝቡ ሲያልቅ ነው እንደምታውቁት ማአት ሲወርድ ነው በዛን ሰዓት ላይ completely devastated with two bombs one morning ማሳዋ ላይ ወደቀው ነው ምን ያህል ህዝቡ እንደጨረሰ ራሳችን ህዝብ ራሳችን እንደተርስ በራሳችን እንደተራረድን ነው መጣው population of 500 people living in cardboard houses basically ይሄ ጦርነት ምን ያህል እንዳቆሰለ ሁላችን አረሳው ምን ያህል እንደጎዳ of its budget is going to this war effort in Eritrea so እንደታውት ነው እንደ ትንሽ ለተዝታ ነው ጦርነቱ እንደገና እንዚያን back after Eritrean succession the fratricide started in 1998 to 2000 ኤርትራም ተገንጥላ ከሄደችም በኋላ እርስ በራስ መፋጨቱ በ1998 እስከ 2000 ዓመተ ምህረት እንደ አውሮፓና ቆላጠር ቀጥሏል አሁን even today it is in limbo there is no war there is no peace I mean it's horrible when you don't know what's happening. አሁን ደግሞ ሀገራችን ላይ ጦርነቱ ወይ ጦርነት የለ ወይ ሰላም የለ ስለዚህ አሰቃቂ ሁኔታ ላይ ነው ዛሬ የምንገኝ ታናሽ ናቸው አሁን ወደ ውይይታችን ኢሚዲየትሊ እንገባለን ቱዴይ ሶ አጀስ ኢንትሮዳክሽን ፎር ዩ ኢንትሮዳክሽን ዚስ ኢዝ አወር ኮንክሉዥን ቱዴይ ዊ ሃቭ ሲን ኦል ዘ ኳሽንስ አፕ ኤንድ ዳውን ሌፍት ኤንድ ራይት ጥያቄዎችን በሙሉ አይተናቸዋል ወደ ግራ ወደ ቀኝ ወደ ላይ ወደ ታች ዛሬ በሚደረገው ኮንክሉዥን የመጨረሻው ሁኔታ ሃው ደር ኮላፕስ ኤንድ ኦፕንስ ዘ ዶር ቱ ዘ ሰክሴሽን ኦፍ ኤርትሪያ But peace didn't come in the Horn of Africa. Eritreans are filling in mass, in thousands, children's young generation. They are living and dying in the Sinai Desert. They are dying in the Mediterranean Sea. Eritreans are living in the Sinai Desert. They are living in the Sinai Al-Kallu. በሜዲትራኒያን ሲ እየተጨፈጨፉ ነው ዛሬ ሶ ዊል ሲ ናው ዊል ሃቭ ሰም ኳስቸንስ ኤንድ አንሰር ቱዴይ ዊል ስታርት ዊዝ ጃፓ ኢዝ ዘ ሞስት ኢንተለጀንት ሞባይል ዩኒቨርሲቲ ስቱደንት ኢዝ ዲፕሎም ሶ ዊል ስታርት ዊዝ ጃፓ ፓትሪዮት ጃፓ ሲቲዘን ፓትሪዮት ጃፓ አር ዩ ሬዲ ጃፓር ዌር አር ዩ ለሚ ሲ ጃፓር ራይት ሂር እንደነ ጃፋ ማለት ፕሮፌሰር ሰላም ነው መኖርክ ነው እንፈልግ ባንተን ቀድሰው ብለን ነው እሺ ኃይለኛ እንደሆንክ ስለምናውቅ በኃይለኛ ስትባረከው ነገር ሁሉ ጥሩ ይመጣልና በጃፋር እንጀምረው ጃፋር ወንድሜ so the first question will be going to Jafar we'll see how much Jafar understood the situation between Eritrea and Ethiopia that lasted even till today almost 40 years የኤርትራና ኢትዮጵያ ግጭት እንደ 40 አመት መሰዱም ዛሬ መቀጠሉ ጃፋር ምን ያህል እንደተረው ወደ ጊዜ ነው ወስደ አም ገነ ቴክ ጃፋር አባውታ 1980 ወደ 1980 ነው ወስደ
When was EPLF and TPLF transformed to quasi-conventional army? With what effective? Who armed them? And who trains them? Much and all. Gidi, Shabia now yani quasi, almost, with a conventional, what I would tell them that it was minialis effective, minialis hailna baracho, manus asalatanacho, manus astatagacho, here on the pantan. Ashi. እንግዲህ በዛን ሰዓት የነበረው በተለይ በደርግ ጊዜ ወይም ደግሞ የነበረው ጦር በጣም 18000 ወታደራዊ ያነሰ ይዞ እንደገና ደግሞ 20000 የሚሆኑ አጋዚያን መካናይዝድ ጦር በዛ ላይ ደግሞ በብዙ እሺ እንትን የሚደገፍ ነበረው የሚደገፈውም ለምሳሌ ያህል የደርግ ጦር እስከ 10000 ነው የደርጉን አይደለም የደርጉን ሳይሆን EPLF TPLF የሻቢያና የወያኔን ነው የደርግን ቶ የደርግ ሌላ ሰው ጥያቄ አንተ ስለ ሻቢያና ስለ ወያኔ ኮንቨንሽን ቅድም ጠቅሰዋልኩ መቼ ነው ቅድም ጠቅሼል ነበር በስንት አመት ተምረት ነበር የምን ያህል ሀያል ኃይል ሆነ ፈንድተ ወጥበት ነው በ1980 አመት ተምረት ነው እንግዲህ በአደባ ያገረው አስበንትን ኮኔክሽን እዚህ ደረጃ ላይ የደረሱት ድርጊቱ ምንድን ነው Go ahead. Hello. Yes, I'm not in our country. What about the country that has no desire to reach out to the child? Many have high in the baracho. It's a high she and you know, and send a baracho with other. No, so many shall not show. Okay. Many shall have baracho. Many have brigade and baracho. It's a high brigade and not show. ብርጌድ ምን ያህል ወታደር ያዘለ? እስከ 18000 ወታደር ያላቸው። አጥሩ ብላል ደስ ትንሽ አብራራ ስለዚህ ጉዳይ የፍሮንት ላይን ወታደሮች ቲፒኤልኤፍ ስንት ነበረው በዛን ሰዓት? ቲፒኤልኤፍ ወደ እንግዲህ የዛን ሰዓት ቲፒኤልኤፍ ከ800 እስከ 600 የሚያህል ይኖረዋል። ነው ሚሊሻዎች ነበሩት የሚረዳ ሰው ይፈልግ ምረዳ ሰው ልንፈልግ ነው አሁን ሌሎቻችሁ ሁላችሁ ቪዲዮአችሁን እንድትከፍቱ ጋብዛችኋለሁ ቪዲዮአችሁን ዘይከው ዳንኤል ቢሰጠኝ ራም ሰይድ ያሰይ ማርቆስ ቪዲዮአችሁን ክፈቱ ኦኬ እንግዳ ልትመረዳ ትፈልጋለች ወደ እንግዳ ልይ ኢፒኤልኤፍ 18000 ወታደሮች እሱ የኢፒኤልኤፍ ነው እኛ የጠየቅነው የቲፒኤልኤፍ የወያኔ እሱ ማለሽ 12 ለከነሽ እሱ 10 ከፋር ጎታል 12 ብለሻል ለከነሽ 18000 ትከ 10000 ሚሊተሪ ጁንታዎች ነበሩ ከዛስ 15000 ሪጂናል ሚሊሻ ወታደሮች ነበሩ በጣም ጥሩ አመሰግናለሁ ያረታለ ጃፋርን ኦልሞስ ጃፋር እንግዲህ ራስክን ምትክሰው ከነሱ በመመለስ ነው ከነሱ ከሌሎች ሃፍ ፖይንት ነው ያለ ጃፋር እንግዳው ሃፉን ወስዳ ባለች እንግዳው ሃፉን ቀማች ኦኬ የሚቀጥለው ጋር እንሄዳለን እንዘምታለን አሁን ላችሁም ተዘጋጁ አሁን ሁለት ሰው ጋር ነው ሄድ አንተ ነህና አምኮኒ አንተ ነህ ኤልያስ ወንዴ Antenna, are you there, Antenna? Again, we have a video on Bermakfat Asayin, Elias Hondi. Elias, thank you, Allah, Elias. Video on Kfat Elias Hondi. It's come a chat, Sheshagal. Elias Hondi. Pratman, when does he have to do not check it out? Okay, Elias Hondi, Antenna, hold them a man, let's Sheshagal. So let's go forward. ወደም ይከተለው ሰዎች እንሄዳለን ኦኬ ቪዲዮች ማይክሮፎን ሽንዚዮ እንግዳ እንደጨረሳችሁ ግዜ ማይክሮፎን መዝጋት ተማዘግቻለሁ ኦኬ ዘር ናት ዘር ሶ ዊ ዲድ ዛት ኳስቸን ናው ወደ ባይዱና ወንድማችን ባይዱና ማን ነው ቦሰና ዛሬ አመልጠኝ So Bosana and Baidu, first for Baidu. Baidu, are you ready, Baidu?
አሪፍ ነው ፍሬዲ ኮንሽ ቀል ወደዚህ ስበል አምጣሽ ባይዱ እንደምናሽ ለፋል ፕሮፌሰር how are you are you ready special okay so your question would be what was the last desert call of the during in 1988 after what accord ደርጉ መጨረሻ ጥሪ ያደረገው ምንድነው በ1988 ከምን ውል በኋላ ነው ተለቅ የጠራው ደርጉ መንግስቱ ዓለማላም ያቀረበው ጥርቅ ጥሪን ስለሱስቲ ነገርን በ1988 ጥሪ አርጓል ደርግ ምን ምን ጥሪ ነው ያመጣው what is the call of the dir what was the slogan of the dir when it desperate call of ethiopians in 1988 በ1988 ደርጉ ደዘስበረት ሆኖ ያቀረበው ጥሪ እንድነበር እስቲሱ ንገሪን ደርጉ በዛን ሰዓት ሲያቀርብ የነበረው ጥሪ እናት ሀገር ወይም ሞት የሚል ነበር yes እና motherland or death ሌላም አለው አገታይ እናት ሀገር ወይም ሞት እያለ ህዝቡን ይቀሰቅስ ነበር አንድ ይቀራል እና ያስገድድም ነበር ያገን አንድ ይቀራል ባለፈው ከተቀሰነ ሁለት አትሊስ ብዙ ነው ተራው ሁለቱን ተቀሰነ ሁለት አትሊስ ማንገር አለብሽ አንድ ነው ተናገር አንዱ እናት ሀገር ወይም ሞት ሌላው ደግሞ ኦኬ ፍሬን ይዞሻል ወደ የከምን ውል በኋላ ነው ይሄን ተራው ምን ውል አግኝቶ ነው ወደዛ ይሄን ጥሪ ተራው ከማን ጋር ተዋውሎ ነው ሻቢያ የሰላም ድርድር ካቀረበ በኋላ አንድ ብቻ ፖይንት ነው ያለች ሻፍ ፖይንት ነው ያለች አሁን ሌላ ሰው እንዲረዳሽ እንጋብዝሻለን እንጋ ማነው ሰው ቦታ የሚመልስላት እጃችሁን አንሱ ሴቶች ይመልሱላት ደስ ይለናል ከወንዶች ወይ ቀለማ ወይ አዳነች ወይ እንግዳ ችግር የለም ሁላችሁም ተስፋ ካሁኑ ውስጥ ልቡን እንዲመልስ አዳነች ትመልሻለሽ ትመልሽ ምንም ግን ደማስቆ ላይ የተዋዋሉት ብለና አይደለም ምንድነው ደርጉ የጠራው ምን ብሎ ጠራ አንዱ መልሰዋል አንተ ማይክሮፎኑን ዝጊው እዛ መታዳምጪው አለ ስለዚህ ቪዲዮውን ስፒከሩን ዝጊው አዎ ምክንያቱም ለበዚህም በዛም ለታዳምጪኛችሁ ምክንያቱም ሁለት ቦታ ላይ ይረብሽሻል ስለዚህ አንዱን ብቻ ድምፁ መዝጋት ነው ቪዲዮን አትዝጊው አሁን ሌላ ተስፋዬ ሲደንግጦ ነበር አሁን ኃይል አግኝቷል ሌት ተስፋዬ ቶክ አባውት ዚስ ተስፋዬ አመሰግናለሁ እኛም አመሰግናለሁ ነገር ወደ ጦር ግንባር የስ ኤቭሪቲንግ ቱ ዘ ፍሮንት እሱን የሳተችው ባይዱ ስለዚህ በሚቀጥለው ሌላ መስለ መስጠት ተዘጋጅ ሁሉን ነገር ቱ ዘ ፍሮንት ኤቭሪቲንግ ቱ ዘ ፍሮንት ሁለተኛው እሷ ያለችው ነው ቀጥል ከማን ጋር አቆራርጎ ነው ከማን ተስማምቶ ነው እንት ሪደረቱ ለመጣት ያገኘ ከአንድ ሀገር ያለ ሁሉ ገብቷል የለም ዘጋው ነው ሄድካደል ሩብ ነው ምን ሰጥ ተስፋዬ ሁሉ ለመመለስ አልቻለም አንድ አራተኛ ፖይንት ኦኬ ማን ነው የሚመልስለት የእኔን ሰው ቤቲ ቤቲ እንግዲህ ኃይለኛ ናት ሲጀምር ከስምንቱ የነበረው ከሶማሌ ጋር ነው ከሶማሌ ሁሉም ወደ ሰሜን መሄድ አለባቸው መልሰዋለች ተስፋ አልፈዋል ሰው እየተናገረ እጅን ተነሳለ የማጎድ ነው እኮ ቤቲ አግኝተዋለች አትሳብ ሄ ፖይንት አግኝታለች ኦኬ ፕሊዝ ሚክሮፎን ሲንዘግ ተጃለ የተደ ቦሰና ተገልብጠሃል አስተካክለው ይግንትንህን ተገልብጠን የተቀመ ችግር የለውም ለእኔ ምክንያቱ አለቀ ዛሬ ያዝንህ ኦኬ ኦኬ አሁን ጥሩ ነው ያለው ቦስ እንዴት ነህ ቦሰና how are you I'm fine ኦኬ after what victory did the PLF convince the TPLF to accept Eritrean independence in what condition but ከምን ካሸነፈው በኋላ ነው ሻቢያን ሻቢያ ወያኔን
የኤርትራ ንጻነት እንዲቀበል ገና ዱር ውስጥ እንዳሉ አነር በነበሩበት ሰዓት ምን ካሸነፈ በኋላ ነው አሁን በወያኔ ላይ ዶሚኖ ያስቀመጠው ከእንግዲህ ወዲህ የኛ ንጻነት መቀበል አለባችሁ እንደ ድርጅት ያላችሁ ሃ ጄኔቫ ነው ጄኔቫ ካሸነፈ በኋላ ነው ጄኔቫማ ሀገር ነው እኮ እዚህ የምኖርበት ሀገር ነው እንዴት እነሱ ያሸንፋሉ ውጊያ የነበራቸው የጄኔቫ እና የሻቢያ ጦርነት በነበረ ስምምነት በነበረበት ሰዓት ደርጉ የአስመራ ገብቶ ብዙ ህዝቦችን በጨፈጨፈበት ሰዓት ያኔ አላገኘሁም አላገኘሁም ጄኔቫ እዚህን የምኖርበት ስዊዘርላንድ ነው። ስዊዘርላንድ መጥቶ ለማሸነፈ ልትለኝ ነው? ጉድ እንዳታሰማኝ ጆሮ ቦሳ ሌላ ሰው የሚረዳው እጃችሁን አንሱና አርዱ። አይቦስ የትኛውን ጦርነት አሸንፎ ነው ደርጉ ወያኔን ከእንግዲህ ወዲህ እኛ ነፃነት ተቀበላለሁ? የጀኔቫን አይደለም እያየሁ ነው እጃችሁን። ሌላ ሰው እንደመጣል ወደኋላ ሄደን ጠይቀዋለን። እጁን አንስታልስ ይህን ይመልስና ወደዛ እንመልሰዋለን። ሌላ ሰው እንደ ምን አሸንፎ ነው? እሺ አመሰግናለሁ ፕሮፌሰር። የአልፋቤትና የምጽዋን ጦርነት ካሸነፈ በኋላ የአልፋቤትና የምጽዋን ጦር የአልፋቤትን ቀጥል። የአልፋቤት ነው ትክክል። የአልፋቤትን ካሸነፈ በኋላ ቀጥል። ከዛ በደማስቆ ላይ ባረጉት ስምምነት ላይ ሙሉ የኤርትራ ነፃነት እንዲቀበል የዛን ጊዜ ነው ቃል ያስገቧቸው። በጣም ጥሩ መልሶታል። ስለዚህ ወደኋላ ሄደን አሁኑን አንተን እንይዛለን። የአንተን ጥያቄ ልሾል ከሆነ ነበር ይጠብቀ ነበረ ተቀምጦ የራስ ጥያቄ። አሁን ራስ ጥያቄ ላይ ትመለሳለ። ማምለጥ አይቻልም፣ ከባድ ነው ለማምለጥ። የአንተ ጥያቄ ላይ ወደኋላ ልመለስ። Why was it was impossible for the DER to beat EPLF and vice versa? And what final solution EPLF opt? Lemon didn't know. EPLF, but the microphone till it's gone now. Lemon didn't know. ደርጉ ሻቢያን ለማሸነፍ ያልቻለው ሻቢያም ደርጉን ለማሸነፍ ያልቻለውና ሻቢያ ወደ ሌላ ማራጭ ወሰደ። ምን አማራጭ ወስዷል? ለምን ድንኖስ ለማሸነፍ ያልቻለው? ይሄን እንድታብራራልኝ እጋብዝሃል። ቆልክ ፈተነ ዝም ብላ አሁን አውራ። እሺ ያው ሻቢያኖች ደርግ ማሸነፍ አንችልም የሚል አቋም ወሰሉት በወቅቱ ደርግ የነበረው የሚሊተሪ አቅም ከፍተኛ ስለነበረ ይሄንንም ሰብሮ ለመግባት በሚሊተሪ ብቻ ሳይሆን ውስጥ በደርግ ሚሊተሪ ውስጥም ችግር በመፍጠር ወታደሩን በማዳከም እና ከጦርነት ባሻገር ሌሎች ታክቲኮችን ተጠቅመን ካልሆነ በስተቀረ በጦርነት ብቻ የምናሸንፈው አይደለም ብለው ስላመኑ ነው። ደርግ ደግሞ ያው እንግዲህ ዲሞክራሲያዊ ስላልሆነ ወታደሮችን በግዳጅ ሻቢያን ነው ደግ። ኦኬ ተናገር። ደርግስ ያው ደርግ ሻቢያን የጠየቅን የደርግን አለ የሻቢያን ነው ሀፍን የመለስከው። ማንም ይረዳ ይህ ሰውዬ ግማሽ ነው የመለሰው አሊ። እጅን አንስተህ ነው ረስተው ነው? አይ አስቻለሁኝ። ያው ምንድነው ሻቢያ ሊዲ ያቻለው አንደኛ አጠቃላይ እሱ እንደተናገረ በጃጅል እና ሀይሉ ስላሰለፈ በቀጥታ ጋ ጦርነት ቢጀምር እንደሚሸነፍ ያቋል። ስለዚህ ያለው አማራጭ ሌላ ኦፖዚሽን ልበውስጥ እንደ ቲፒኤልኤፍ ኦኤልኤፍ ሌሎች ድርጅቶች ከውስጥ እርግጃ ፖስት የሚችሉ ድርጅቶችን በዚህ ጊዜ በምናወራበት ጊዜ ኦልሬዲ ኦሮሞዎችን እያሰለጠነ ሞክሯል።
ወያኔን አሰልጥሮ ይሁሉ አይቶ ማሸነፍ እንዳልቻለ አውቃል። ስለዚህ ያመጣው ሶሉሽን እሱ የመጀመሪያው ኦፕሽን ነው። እሱ ኦፕሽን ሁሉ አልሰራም በዛን ሰዓት ላይ የተዋጋ ነበር እኮ አልሰራም። አብረው እኮ ብዙ ሀገሮች ነጻ ወጥተው ነበር። መልሱ እሱ አይደለም። መልሱ የሚሰጠኝ ሰው ነው ፈልስ። አሁን በዚህ እጁን ያነሳ አንድ ሰው ነው እስክንድር። አዎ ከፍቻል ያልተሻለፉበት ምክንያት ከሁለቱም ወገን ያለው የሻቢያ መልስ ነው። የሻቢያ ምንድን ነው የፈለገው? ሻቢያ በመጨረሻ ያደረሰበትን ድሽን ነው፣ መሀል ላይ ያደረሰበትን አሊ እንዳለ ነው፣ ያኛው ያለው ቀደም ብሎ ያለው ነው። ሻቢያ መጨረሻ ላይ እንደማያሸንፍ አውቀው መጨረሻ ላይ ራሱን በራሱ እስኪወርቅ ድረስ ነው መጠበቅ ያለ። በቃ እሱ ነው መልሱ። እስኪወርቅ ድረስ ጠበቁ፣ ሆነላቸው። በቃ ይሄ ነው መልሱ። ይሄ ነው እስክንድር መልሶታል። ያኛው አሊ ያለውም ኦፕሽን ነበረ እስከ ማን ነው ኤልያስ የሚለው ነበረ፣ ግን መጨረሻ የደረሰውን ዲሲዥን ነው ዘ ላስት ዲሲዥን። ሶ እስክንድር ስኮርድ ዚስ እስክንድር ጋት ዋን ፖይንት። ኦኬ እናመሳ አንተና አልመጣም፣ በዛው እንደሾለከ ነው። ወደፊት እንሄዳለን። እጃችሁን በማንሳት ለመመለስ ሞክሩ። ማነህ ቦሰና ለማስተካከል ሞክር። ያኛው የቅድሙ ፖይንት የት ሄደ? ቅድም እንትን ያልከው አሁን ወደ ጥላሁን ይሄዳለሁ። አርዩ ዜር ጥላሁን፣ ጥላሁን አመጣለሁ ሲታያለ። እንዴት ዋልክ ጥላሁን? አትታይም እኮ ተቀብረህ ነው። ጊዜ አንገት ተቆርጧል። ወደ ላይ ከፍ በል። እኔ ትራስ ምናምን አድርግ ወይ ስክሪኑ ዝቅ አድርገው። አሁን ጥሩ ነው። ኦኬ እንዴት ነህ? ሰላም ነው። ወያኔ ንግግር ሰላም ነው የሚለው ነገር የተርበሽ ነው ያለ ወያኔ ነው። ኢን ዋት ኮንዲሽን አፍተር 27 ይርስ ኦፍ ዋር ኢን ሜይ 1988 ኢፒኤልኤ ፕሮፖዝ የፒስ ኢኒሽቲቭ ዋት ወዝ ዘ ሮል ኦፍ ኢሳያስ አቦር ቱ ቢ ፕሮ። በምን ኮንዲሽን ነው? ከ27 በ1988 ነው ያለ ነው። በ27 ጦርነት በኋላ በ1988 ሻቢያ ፕሮፖዝ አደረገ የሰላም ድርድር ከደርጋ እና ኢሳያስ ደግሞ የራሱን ምሮን የራሱን ሚና ገልጿል። እነኚህ እንድታብራራልን ጋብዛል። ኦኬ ኢሳያስ ፕሮፖዝ ያደረገው ምንድን ነው? የሰላም ድርድር ምስራቅ ጀርመን ላይ መሆን የለበትም እሱ ነው። ግን መጀመሪያ ኮንዲሽኑን ንገረን። በምን ኮንዲሽን ላይ ነው? ምን ኮንዲሽን ላይ ደርሶ ነው ድርድር ያመጣ? አንድ ሰው የሚደራደረው ወይ ተሸንፎ ነው ወይ አሸንፎ ነው። ዝም ብሎ አይደራደርም። ሌላ ሶስተኛ ሶሉሽን አለ፣ እሱ እንድትነግረኝ። ፍሬን ያሰብ ሁሉንም ማለት ከመሰዋ እና ከአስመራ በስተቀር ሁሉንም ከተሞች በቁጥጥር ስር ከዋሉ በኋላ ማለት ነው። ኦኬ ፍሬን ይዘዋል አንተ ትንሽ ፍሬን ስለያዘ የሚረዳ ሰው ያስፈልጋል። ማን ነው የሚረዳው? ጎሄድ አመሰግናለሁ። አፍተር ዘ ቪክቶሪ ኦፍ አፋር ቤት ነው ድሮ ደርግ የተቆጣጠራቸውን ቦታዎች ሁሉ መልሶ ስለለቀቀ ሻቢያ ስለያዘ በዛ ተነሳሶ ነው ሶስት አመት ከማድረጋቸው በፊት አደለ እሱም ነው እሱ ሌላው ፓርት ነው። አሁን ያለነው ሌላ ቦታ ነን። አልፋቤት የስ ኢት ኢዝ አልፋቤት ግን አሁንም አልያዝክም አንተ እና ከሰርክሉ ማይነስ ዋን እናደርግብሃለን። ነብዩ ሌላ ሰው ከምን ምንድን ላይ ነው የደረሰው? ለምን ኢሳያስ አሳብ ወርቅ አሸንፎ ተሸንፎ ሶስተኛው ሶሉሽን ምን ሲደርስበት ነው ልደራደር የገባው? ኦኬ ወደ አንድ ሰው ነው እዚህ የሚመልስልኝ። ሁለት ሰዎች ናቸው አሉ ማለት ነው። ልታስተካክል ፈለግ እንመለሳለን። አሁን አልፈ ለማስተካከል ፈለግ። ኦኬ በጦርነት እንደማያሸንፍ በቃ እሱ ነው ሶስተኛው ሶሉሽን። አሁን ቅድም የጠየቅኩትን ጥያቄ ለላስት ኩዌሽን አዙሬ ነው የመጣሁት ጥላሁን ላይ እንዲገባችሁ ነው። ምንድን ያደረገው ሁሉ ከ27 ዓመት ኮንፍሊክት በኋላ ምንድን ያደረገው? አልፋቤት እንዳልከው ቪክትሪ ኦፍ አልፋቤት እና ብዙ ሪጅኖችን እንተናጥላው እንደነገረን ብዙ ሪጅኖችን ሪኮንከር ካደረገ በኋላ እሱም ትክክል ነው።
ኢሳያስ አፈወርቅ ምን ቦታ ሊይዝ ነው ያለው በዚህ ሰዓት ነው? ነብዩ impossible ኢሳያስ ሮል ምንድን ነበር አልገባህም? ስለዚህ ለሌላ ሰው ጋር እሺ ምንድን ነው ያለው? ኦብዘርቫቶሪ ወንጂ ያው በሪፈረንደም እንዲወሰን ነው ፕሮፖዛል። አብራራ አሁን ጥላውን አብራራ የቀረውን ክፍል አብራራ ጥላውን እሺ ሪፈረንደም ከዛ ሌላ ምን ምን ኮንዲሽን አስቀመጠ? እሱ ያስቀመጠ ኮንዲሽን አለ ምስራቅ ጀርመን መሆን የለበትም ምድርድሩ። እሱ ልክ ነው ምክንያቱም ኢትዮጵያን ምስራቅ ጀርመን እሱም ብለሃል ነው ተረዳ ማለት ነው። እሱም ብለሃል ቅድም ከሱ በታች ቀጥል። ከዛ በኋላ ፉሊ ኢንዲፔንደንሲ ኤርትራ በሪፈረንደሙ ራሷን በራሷ መወሰን ወይም በፌዴሬሽን መተዳደር አለበለዚያ ደግሞ ሪጅናል አውቶኖሚ እንዲሰጣት ማለት ነው። በምን ኮንዲሽን በምን ሁኔታ ላይ ማንን ጋብዟል በዛን ጊዜ ማን ማን ይገኛል? ከጅቡቲ የጅቡቲ አብራራ ማብራራት ተማር እንጂ ያ ለክና ማብራራት አለባችሁ ለመዱ ማብራራት የጅቡቲና ማማ ሌላ ባል መገኘት አለበት ነው ያለው። ሱዳንና የሱዳን ተቃዋሚዎች ሌላስ? ሌላስ ሶማሊያ ማን ነው ያካሄደው ውይይቱን ያለ? ውይይቱን ያካሄድ ያለ ለምን ጥያቄን ትደግምልኝ ያለ? አላወቀውም ስለዚህ ነው ሌላ ሰው። ኦኬ እስክንድር ነው ያዘ ነብዩ ነው ያዘ አሁን ምንድን ነው ያለ? ፋሲሊቴት እንዲያደርጉት ዩኤን እና የድሮን ኦኤዩ ነው የመረጠው። አዎ የተባበሩት መንግስታት እና ያንን ፋሲሊቴት ጥላሁን ሀብ ነው የምታገኝ ተወሰም ዘግዝጋ ጥላሁን ምንም ችግር የለውም ጥልሽ። አሁን በሌሎቹ ላይ ለማስተካከል ሀብ ፖይንት አለ ሀብሁን ቀማ እስክንድር ነብዩ ለማስተካከል እናመሰግናለን። ከባድ ጥያቄ ሊሆን ይችላል ኦፍ ኮርስ። አሁን እጅን አስተካክል ሀብ ፖይንት አልጨረስክም አንተ ሁላችሁም አልጨረሳችሁም ሁላችሁ ጋር እመጣለሁ። እዛ ሁለት ያላችሁት እነ ቴድሮስ እና ሀብቶምን መመለስ ትችላላችሁ እጃችሁን በማንሳት። ናምበር ሲክስ ራማ አለች። ራማ ሾልካ ቀርታለች። ስለቀረች እሷ እናልፋለን። ዋሲሁን ዋሲሁን የለም። ስለዚህ ራመት ራመት ራም አለች። ራመት ራመት ቪዲዮሽን ክፈች መልሽ ሚክሮፎንሽን ከፍቻለሁ። አሎ ራመት አትሸሸጉ ምንድን ነው ባህል? ራመት ታዲያ ካልተሳተፍሽ ትጠቅሚያለሽ። ፍረት መፍራት ደግሞ ኢትዮጵያ አይፈራም። እንመለሳለን እሷ ላይ ኃይልና ጉልበት ስታገኝ እንደ አፈወርቅ ኃይል አግኝቶ ሲመጣ እሱ ኦኬ። ቤቲ እሷ ማትፈራዊቱ ጋር ነሄድ ቤተልሔም አይዞሽ በደንብ እንደምታጠኝ ስለምናውቅ ነው። ቤቲ እንደምን ዋልሽ? ቤተልሔም መሀል ላይ ተቀመጪ። ወደ ቀኝ እጅሽ ፈቀቅ በይ። ጥግ ነው የተሸሸ ያ ቤቲ እንደምን ዋልሽ? ሚክሮፎንሽ አይሰራም። ሌሎቻችሁ ሚክሮፎናችሁን እንድዘጉ ጋብዛለሁ። አንሚት ሚክሮፎኑ ክፍት የሆነ ሰው እንዲዘጋ ጋብዛለሁ። ለሞክራለሁ ፕሮፌሰር ብዙ አልተዘጋጀውም ግን ቆይ እንጂ አንዳፍታ እንደገና ከፍትልሻለሁ። ፍርሃት አደረባት ይችል ኃይለኛ ነበረች። ምን ነካት? ፕሮፌሰር ብዙ ግን ሞክራለሁ። ይሄ ፈሪ ንግግር ነው። ፉል እንዳልሰሳት ብለሽ ነው። አይዞሽ ምንም አተ what are the four reasons of PLF rejection of the autonomy given by the Derg 1989 አራቱ ኮንዲሽኖች EPLF ወይም ሻቢያ የደርግን በዛን ጊዜ ነጻነት ለጊዜያዊ ኦቶኖማስ ሪጅን ብሎ በሰጠበት ጊዜያዊ ራስን አስተዳዳሪ አካባቢ ብሎ ደርግ ሲሰጣቸው አንቀበልም ብለ ወረወሩት
What are the four conditions and why do they reject? Lemon did not reject Aragu. She was like, I'm not going to do that. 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 በሌላ ላይ ምን ደነገጠች? አይዞሽ ተረጋጊ። ማንም ይመልስህን? ደኒ እነኛ ኃይለኛዎች ናቸው እጃቸውን ለመመለስ የሚታገሉት። አሁን የእሷ ጥያቄ ተጠናክሮባታል። ቢኒ ተመረቅ እስቲ በዚህ ቢኒያም አራቱን ኮንዲሽኖች ሲያብራላንፍ ደንግጣ ነው ትችላለች በሌላ ትክሳለች ቀጥል ኦኬ ያንተን ጥያቄ እሷ ትመልሳለች የሱን ጥያቄ ላንቺን ሰጥሻለሁ አሁን እንግዳም ናት እንዳትረሱ አዲስ ናት ቢኒ አስረዳን አራቱን ኮንዲሽኖች ኦኬ ፕሮፌሰር አመሰግናለሁ አንደኛው የመጀመሪያው ኢፒኤልኤፍን ኮንሰልት ሳያደርግ ነው የወሰነው ዳርክ ሁለተኛው ደግሞ የደርግ ሸንጎ ወይም ፓርላመንቱ ትራንስፓረንት በሆነ ኢሌክሽን ተላልተመረጠ ነው። ሌላው ደግሞ ይበቃ ሁለቱ መልሳት እንደምታውቀው እናውቃለን አንተን አልፋሃለሁ ምክንያቱም አውቀኸዋል እንደመለስከው ይቆጠራል አሁን ወደ እስክንድር የሚቀጥለው እስክንድር ጥያቄ ስለሆነ ደርቦ እንድመልሰው ነው ቤኒ ፖይንት ሰጥሃል ታውቀዋለህ ሚያቀ ሰውስ ጀምር ይታወቃል አፉ ላይ ኦኬ ወደ እስክንድር ነው የሚቀጥለው ጥያቄ ሁለቱን ደርበህ እንድትመለስ ነው እንድንጫነ ነው ቤኒ አቀዋል compare the EPLF original rejection and the Eritrean referendum of 1991 አሁን አንተ you have to በ1989 ደርግ የሰጠውን እንትን ሪጀክት ያደርግ ደርግ ሻቢያ እሱ ደግሞ ያደረገው 1991 በ1991 ያደረገው ሪፈረንደም እያወዳደርክ ንገረን ፖይንት 1 እንደዚህ እያወዳደር በሰው ላይ ሲፈርዱ በሙቋ ሲጣጠቡ ደስ ይላል ይላል አባቶቻችን በዛን ጊዜ ፈርዷል አሁን አንተ አወዳደር ምክንያቱም አንደኛ ፖይንት ይሄ ነው እሱ ደግሞ ያደረገው በሱ ጊዜ በደርግ ላይ ያፈረደውና እሱ አርጎታል ወይ እንዴ እሺ አመሰግናለሁ ፕሮፌሰር በመጀመሪያ ላይ እንግዲህ እሱ ደርግ ኮንሰልት እንዳላደረገው ታክስፋል በኤርትራ ሴክሽንም ጊዜ ኢትዮጵያን ኮንሰልት አላደረገም ማንም ፓርቲሲፔት ሳያደርግ ነው ኤርትራ እንድትገነጠል ያደረገው ሁለተኛው የደርግ ፓርላመንት ፍሪ ኤሌክትድ ስላልተደረገ ነው ብሎ ነበር ያስቀመጠው ማንንም ይባል የደርጉ ፓርላመንት ስሙ ሸንጎ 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 በሴክሽኑን ካደረገ በኋላ ምንም አይነት ኢሌክሽን በኤርትራ ውስጥ አልታየም ፓርላመንት አለ ኤርትራ ውስጥ ምንም አይነት ፓርላመንት የለም ጭራሽ ቀጥል ሶስተኛው ደግሞ አሴምብሊ አላደረገም ብሏል ስብሰባ አልተካሄደም ትክክለኛ ስብሰባ አልተካሄደም አራተኛው ፖይንት ነው ሶስቱን ዘለዋል አራተኛው ፖይንት ነው አብራ ራሱ እሺ እና አሁንም በኤርትራ ውስጥ ምንም አይነት የስብሰባ አይካሄድም ምንም አይነት የፓርላማም ሆነ የምንም አይነት ስብሰባ የተካሄደም እሱም አላደረገውም ይሄንን ሌላኛው ሶስተኛው ደግሞ የኤርትራን በመከፋፈል ኤርትራን ለመገነጣጠል እና ለራሱ ፖለቲካ ጥቅም ነው ብሎ ነበረ የተቸው አሁንም ከሴክሽኑ በኋላ ለኢትዮጵያም ሆነ ለኤርትራ ምንም አይነት እንትን ሳይሆን የመገነጣጠልና በኤትኒክና በሎጂስቲክ እንዲከፋፈል ነው ያደረገው ኢትዮጵያን ያንን ነው የሚደግፈው እንጂ ምንም አይነት ሰላም እንዲመጣ አላደረገም ታንክ ዩ አሁን አንድ አለ ይሄኛው ሶስተኛው ፖይንት አልተናገር ከኤርትራ ውስጥ ኮንዲሽን ጋር ኤርትራ ውስጥስ ምን ሰርቷል እሱ ለማን ነው የሚረዳው አንተ ያልቻልከው ስለዚህ ኤርትራ ውስጥ ኮንዲሽን ጋር ኤርትራ ውስጥ ምን አርጓል ልሱ ሪጅናዎች ምን አረገ አይ ይለፈኝ አይ ጥሩ ነው ከጥያቄው ውጭ ነው መልስ አህል ማን ነው የሚረዳ ይሄን
ኦኬ ምንድን ነው ታርገው? ኦኬ መልሳለ ራስከን ጥያቄ ግን ዚላንድ ማን ነህ የሚረቀው? ቆይ ነብዩ ቆይ ሌላ ሰው ከነብዩ ውጭ ምንድን ነው ያረገው? ጃፋራ ኦኬ ነብዩ ጃፋ ማን ነው ሌላ ሰው ከሁለቱ ሌላ? ኤርትራውስ ምን አርጓል? ሻቢያ ደርግንታቸው ከፋፈልክ ብሎ ኤርትራውስ ምን አርጓል? ይሄ ሲምፕል ይሄ ሲምፕል ሎጂክ እንድታስቡ ነው ከጭንቅላታችሁ። ያልተጻፈ ሎጂክ ነው። እስከ ማን ጃፈር ምሽ ፕሮፌሰር ኤርትራውስ ኤርትራ ደርግን በሚተችበት ሰዓት እሱ ራሱ በዛ ሰዓት ላይ ተቃዋሚ ፓርቲዎችን አላካተተም። እሱ አንድ በአሁኑ ጊዜ ወያኔ ኤርትራ ሪጅኖች ውስጥ ምን አድርጓል? ማን ነው ሻቢያ በአሁኑ ሰዓት? ያ በአሁኑ ሰዓት ላይ ወያኔ ወይም ደግሞ ሻቢያ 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 ወያኔ ሳይሆን ሻቢያ ሻቢያ ደረገው ሪፈረንደም ሲደረግ ምንም አይነት ተቃዋሚ ፓርቲዎች እሱ ተናግረዋል። አላገኘሁም አውቃለሁ። አፈላይ ሲነብዩ ጋር ሊሄድ አልተናገርንም። ኮርሱ ላይ ካንኮላችሁ እንድታመጡ ነው ነብዩ። አፋርን እንደ ዘረስቶክ ፍሬትራን መከፋፈል ነው እያ ሰነጣጥቆታል። ለምሳሌ የላይ አካላዊ ጉዞ ሀማሴን ሰር የሚባሉትን ሰባብሮ ታሪካዊ ሪጅኖችን ጣላና የፈጠራቸው ብሎ ከኢትዮጵያ ጋር የሚዛመዱትን አንዶችን ከሴንትራል ዞን ደቡብ ዞን በእንትኖች ራኩናማዎችን አንድ ላንድ አሆኑ ከሴንትራል ዞን እና ከደቡብ ዞን ሰንጥቆ ሰነጣጥቆታል። በማይ ቀይ ባህር፣ ሰሜን ቀይ ባህር፣ ደቡብ ቀይ ባህር አፋሮችን ለመገነጣጠል ያልተሰራ ነገር የለም ኤርትራ ውስጥ። ራሱ ያኔ ራሱ ደርጉን ይተቸው የነበረው ይሄ ነው ፖይንቱ። ተስማማን። ሁልጊዜ የተነገራችሁ ሳይሆን አንጎላችሁም አንዳንድ ጊዜ ርቆ እንዲያስብ ነው። ነቢዩ ተስማማን በዚህ። ኦኬ አመሰግናለሁ። እስክንድር መልሷል። ነቢይም ስኮር አድርገሃል ትንሽ። እስክንድር ዋን የራሱ መልሷል። ነቢዩ ተጠናክሮ ነው የመጣው ዛሬ። ለዲፕሎሙ ሬዲ ስለሆነ ሰርተዋለሁ ሞርኩ። ኦኬ ወደሚቀጥለው ሰውን ዘምታለን። ጠፍታለች መሰለኝ። የለችም። ስምረት ማክስ ወበር አለች የለች? ኦኬ በራኪ በራኪ በዚሁ ጉዳይ ላይ ነው። በራኪ በዚሁ በሮ የአውቶኖሚ ላይ ነው። ልብህ እንድታስብ በራኪ። አቤት ፕሮፌሰር እንደምን አልክ? እግዚአብሔር ይመስገን ደህና ነው። ዋት ዋዝ ዘ ፖዚሽን ኦፍ ዘ አይሳስ ትራይብ ሜን ትራይባል ሜን አባውት ዚ ኒው አውቶኖመስ ሪጅን ኦፍ አፋር? በአፋር አውቶኖመስ ሪጅን ሲፈጠን የኢሳ ሶማሌ ትራይቦቹ ምን ፖዚሽን ነበራቸው? ፖዚሽናቸውን አብራሩ፣ አቋማቸው በዛን ሰዓት። ጥያቄው ቢለው ስ ፕሮፌሰር ደርግ ለአፋሮችን ከኤርትራ አውጥቶ ኢትዮጵያ ያሉትን ደንከልና ኢትዮጵያ ያሉትን አፋሮችን አንድ ሀገር አደረገላቸው። ከዛ በኋላ ኢሳዎቹ ምን ፖዚሽን ያዙ? ሶማሌ ኢሳዎቹ ጅቡቲ ይገኛሉ፣ ኢትዮጵያ ውስጥ ይገኛሉ። አቋማቸው ምንድን ነው? በመገንጠላቸው እና አንድ በመሆናቸው ተደስቶ ነበረ። ያው የአፋሮችን አለ መይሳዎችን ነው። ልክ ነህ፣ ልክ ነህ። ቀጥል። ደስ ብሏቸው ነው። ወደ ሰላሙ ድርድር የሚያመጣ ነው፣ በጣም ጥሩ ነው ብሎ አሊ ሚራ ይባል። ጥሩ ወደ ሰላም የሚያመጣ እንትን ነው። ስለ አፋሮች አይደለም የምናወራው፣ ስለ ሶማሌዎች ይሳ ነው። ኦኬ ፍሬን ይዘዋል። በሌላ ላይ ማን ነው የሚረዳው? ኢሳዎች ምንድን ነው ያሉ? ተቀበሎተ ነው ቢኒያም አልተቀበሉት። ለምን? የትኛው የስማሌክ አልተቀበሉትም? እሱ ነው መልሱ። ወደ እንተና ሄዳለ ወደ ሀፍ ነው። በቂ አይደለም አልተቀበሉም ብሎ ጭጭ ማለት ማብራራት ይሻላል። ሰይድ ፕሮፌሰር አልተቀበሉትም። እሱን ማወቅን እኮ ቢኒያም ነገረን። አልተቀበሉም ማወቅን እኮ ቢኒያም ነገረን። አዲስ ነገር አውራን እንጂ ፍሬን ይዞታል።
ፍሪዝ አርጋሃል አንተ ፍሪዝ አላረገ ሰው ፍሪዝ አርጋሃል ኮኔክሽኑ መኪና የነዱ መጂ ከባድ እኮ ነው በጣም አቸጋሪ ይሰማል አሁን ቀጥል ዘጋው ደግሞ በአንድ ጊዜ ቀጥል አሁን አውራ ተናገር በታውቀዋለህ ቦክስ ይዘሃል መሰዛት መጀመሪያ ጦርነቱን አብረዳ ጠገብ ያለውን ጦርነት ከባድ ውጊያ ላይ ነው ያለው ልጁ የሚለበድበው ሰው አለ መሰለኝ እኔ ምን የኤርትራና የእንትና ጦርነት እዛ ሰይድ ጋር ገብቷል ሌላ ሰው ለምንድን ያልተስማሙ በአሁኑ ጊዜ በወያኔ ጊዜም አልተስማሙም አይደለም በወያኔ ጊዜ ራሱ አልተስማሙም ጃፋ አሁን ሰሞኑን አንድ አረንጅመት አድርጓል ነብዩ የቴሪቶሪ ጥያቄ አላቸው አፋሮች ቴሪቶሪያችንን ይወስዳሉ ብለው ስለሚሰጉ ነው ሪጀክት ያደረጉ ወዲያው አረጉት አሁን ጥሩ አምታ ሌላ ሀገር ውስጥ የት ይገኛሉ ጅቡቲም አሉ ኢትዮጵያም አሉ ኤርትራም አሉ ማለት ኢሳዎች ኤርትራ ውስጥ ያሉም ተሳሳት ኢሳ ነው የምናወራው ስለዚህ የምትመልሰው እያሰብክ መልስ እናመሰግናለን አሁን ወደ ደረጀ እንሄዳለን ደረጀ ከመጣ ፈርሶ ቀርቷል እሱ ዛሬ ቀርቶ ከመጣ ዛሬ ቀረ የሚገርም ነው ታሪክ ነው የምናል አሁን የሰይድ ጉዳይ ነው 18 ሰዓት አልፏል ሰይድ ሄደ ተደ ሰይድ ሸለም ኦኬ ሰይድ ኋላ እንጠይቃለን አሁን ነብዩ ያንተ ተራ ነው the time for ነብዩ የሰው ላይ ስታባ እንትን ሆነ ስኮ ስትፎክር ነበር አሁን አንተ ላይ ደረሰብህ አሪ ሬዲ ኦኬ ሶ What model the dark base, the breakdown of the historical region and the ethnic groups in Ethiopia in 1989 when he created the autonomous region of Eritrea and Afar and Zato Dure. Min aynet model no dark warakat atta galab. Min aynet galab chausat alpqal. Min aynet model no dark warakat kamaw. ታሪካዊ ሞዴል የኢትዮጵያን ታሪካዊ አካባቢዎችን ሲያፈራርስ ብሔሮችን ሲሰነጣል ቆይ እንጂ አቸኩል ብሔሮችን ሲሰነጣጥቅ ከ1989 ላይ ኢትዮጵያን ሲያፈራርስ ደርግ ምን አይነት ታሪካዊ ጎንደርን ሲሰነ ደገምድን ሲሰነጣጥቅ ጎጃምን ሲሰነጣጥቅ ሸዋን ሲሰባብር ኢሳዎችን ሲያፈርስ ኤርትራ ሲቆርጥ ምንድን ነበር የተጠቀመው ሞዴል ተናገር አብራራ ዘ ስክራምብል ፎር አፍሪካ እነ ቢስማርክ በበርሊን ላይ የተጠቀሙት ሞዴል ነው አፕላይ ያደረገው አብራራ እነሱ ምን እንዳደረጉ አብራራልን ነው ዲቫይድድ ኤንድ ሩል ብሎ ዘ ስክራምብል ፎር አፍሪካ አፍሪካ እንደተቀራመጧት እሱም የእነሱ ሞዴል ነው የወሰደው ጎንደርን ሰሜን ጎንደር ደቡብ ጎንደር በዛን ጊዜ ጎንደር ይባል ነበር በጌሜትር ነበር የሚባለው ደርግ ግን ሰሜን ጎንደር ደቡብ ጎንደር እያለ መከፋፈል ጀመረ እንዲሁም ሸዋን ድሮ ይፋት ነበር የሚባለው ሳውዝ ኢስት ዌስት ኖርዝ እያለ አዲስ አበባና ጉራጌን በማካተት መከፋፈል ጀመረ እንዲሁም ሌላው ደግሞ ባህረ ነጋሽ ትግራይ ኤርትራ እና አሰብ ብሎ ከፋፈለ ይህ እንግዲህ የአውሮፓውያን በበርሊን ኮንፈረንስ ያደረጉትን ነገረን እንጂ ጊዜ አትግደልም ያው ተቀራመቱ አፍሪካ ነው እና እንዴት አደረጉ ታሪካዊ ሪጅኖችን ሰንጥቀው ለምሳሌ ታሪካዊ ቦታ ያጠፉትን በአፍሪካ ውስጥ ንገረን ተምራሃል ብዙ ሀገሮች አሁን በምዕራብ አፍሪካ ታሪካዊ ሪጅን ንገረን እስኪ በማን ነው የሚረዳ ጥሩ መልሰሃል ግን ያንን ታሪካዊ ሪጅን በበርሊን ኮንፈረንስ ምዕራብ አፍሪካ ውስጥ የተቆራረጠ ንገሩ እጃችን አንስና መኩሩ ታሪካዊ መልስ አሊ ምዕራብ አፍሪካ ውስጥ ታሪካዊ ሪጅኖችን ኦኬ እንተናጋሪ ለአዲሱ ኃይል ያለው ይመስላል አሁን
ምራፍ አፍሪካ ስታሪካ ሪጅን አንድ ትራልኝ ዩሮፒያን ያፈራራሱ ጋምቢያና ሴኔጋል አዎ ጋምቢያና ሴኔጋል ግን ሪጅኑ ምን ይባል ነበር ያ አካባቢው እንዳለ ታሪካዊ ስም ነበር ባንቶኮ አለ ሳን ሁለት ሀገሮች ነው የጠራው ማን ነው የሚረዳው እዚ ሳይድ ጁን አንስቷል ግን ኦኬ ኦኬ ለያስ ወንዴ እሺ አመሰግናለሁ ፕሮፌሰር ቲምቡክቱ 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 ነው ባሮስ አዎ ቲምቡክቱ አንድ ታሪካዊ እንትን ኢምፓየር ነበር በሌላ ታላቅ እሷ ከተማ ናት እሷ አንድ ከተማ ናት አንድ ከተማ ናት ሰፋ እና ሪጅን ነው የምጠይቀው አንተ አንድ ከተማ ነው የምትነግረኝ እሺ ሳይድ ሱዳን በዛን ጊዜ ማሊው ሱዳን ከዛ ትልቅ ሪጅን እዛ ጋር ነበር ለማታወቃችሁ ጊኔ ይባላል የጊኔ ሪጅን ጊኔ አሁን ጊኔ ተሰነጣጥቋል አሁን መታች አፍሪካ ሀገሮች ምራው አፍሪካ ውስጥ የተሰነጣጥቀው ወጣው እንደምታው ጊኔ ቢሳው ጊኔ ኮናክሪ እነኚህ ማሊ ሙሉ በጊኔ ኢምፓየር ውስጥ አሁን መታቸው ናይጄሪያ ምናምን አሁን ይታይ ኒጀር በጊኔ ውስጥ እንደነበሩ ነው የሚታወቀው በእኛ አካባቢ ስንመጣ ኢትዮጵያንም ቆርጠው ምን እንዳደረሱብን ኤርትራም ዘደረሰችበት ሱ ነው በደቡብ ወደ ደቡብ ስንሄድ ታላቅ ኢምፓየር የነበረ ማን ይባላል ታላቅ አገር ታሪካዊ ማን ነው እንጥቀሱና ለፉ ፖይንት ውሰዱ ዚምባብዌ አትሊስት እንድታውቁት አሁን ወደፊት እንሂድ ዘይድ መጣል ወደ ሴድ ልመለስ ማን ነው ነብዩ ፈተናን አልፋል ትንሽ ገፋ ያረኳችሁ ነው ከንተናችሁ ነብዩ አፖይንት አጠራቅሟል ኃይለኛ ሰው ነው ኦኬ አሁን መጣል ፉሊ ቅድም አቀው ጣሉ ብለን ሰክተን ነበር እቴደን ሰይድ ዘክቶ ሄደን ሰይድ አለ አሁን በደህና ነው እንደ ሰው ያነቀ መስሎን በጣም ደነገጥን ችግር የለም ችግር አለ ኦኬ ሰይድ አንተ ጥያቄ ነው አር ዩ ሬዲ ሞክራለሁ ምክንያት አታብዛ What are the five consequences of the new Derg regime and historical regions and ethnic groups? Amistu regional ethnic division of autonomous proclamation yamataw amistu consequences chinditnagranno. Amistu utetoch kezay metut ndimtawoch kezay meretu Derg yanen regions yamata skaundos qosir woyanem kesu temrual. እንደማንም ኦሪጅናል አምስት ኮንሲኩዌንሶችን በኢትኒክና በሪጅን አካባቢ በታሪካዊ ኦሪጅኖች እንድትነግረን እንደጋብ አንድ ወተሽሻሊ ኦኬ መጀመሪያው የኦሪጅናል የቤጋ ምድርን ነው የተቀየረው ወደ ቤጋ ምድርን በሁለት ከፈለኩት ምንስ ነው ሰሜናው አንድ ዘይምድር የስ ሁለተኛው የወሎን ሂስቶሪካል ዞን ኖርዝ እና የዛቤን የወሎ ኖርዝ እና ሳውዝ ወሎ ነው ታይሞታል ሶስተኛው እንደዚሁ ደግሞ የጎጃም ወይም ደግሞ የሸዋ የይፋት ኢስት ዌስት ሳውዝ ኖርዝ እና እንደዚሁ ደግሞ አዲስ አበባ እና የጉራጌ ክልሎችን ጨምሮ አምስት የከፈለበት ሁኔታ ነበረ ሌላውና ዋናው ደግሞ በሰሜን አካባቢ የባህረ ነጋሽን አካባቢ በኤርትራ በትግራይና በአሰብ ከፍሎ በተለይም ስፔሻሊ መጨረሻው ወደቀበት ሰዓት ላይ አሰብን በራስ አንድ ጠራ አንድ ጠራ በግንድ ጠራ ዛግቤ ጠራ ሸዋ ጠራ ባህር ነጋሽ ጠራ አንድ ቀረ የወሎ ተጠቅሻለው የጎጃም የጎጃምን ደግሞ የኢስትና ምዕራብና የመከተል ዞን ብሎ የከፈለበት እና ያው የስፔሰርን ፕሪንሲፕል ወይም ደግሞ የኢቲካል አይዲዮሎጂ ወይም ደግሞ ማሳቅ የሰማያራት የነቢስማርክን ቲዮሪ ነው አፕላይ ያደረገው ኤርትራንን በተለይ ደግሞ የተቃወመበት ሁኔታ ነበር ምክንያቱም በተለይ ኤርትራንስ ለሶስት ሲከፈሉበት ሁኔታ እና በተለይ ሻቢያም መግለጫ ወጣበት እና ምክንያቱም ኤርትራን ለመፈታተን እና አንድነታችንን ለማስፈጽ ያደረገው እንቅስቃሴ ነው ብሎ ሻቢያም ሪጀክት ያደርጎታል በዚህ በወቅቱ እና ምንድን ይሄ ሪጅናል ታሪካዊ የሆኑት ሪጅኖችን ዩሮፓያን ቅድም በነብዩ ያወራ ነው ነው ከዛ የቀጠለ ስለሆነ ነው ሂስቶሪካል ሪጅኖችን ሲሰባብር የነቢስማርክ ሂስቶሪካል ሪጅኖችን የሚሰባብሩት ለምንድን ነው? ደርግም ለምንድን ነው መሰባበር የፈለገው? አንደኛ ያው ግለሰቡ እዛ አካባቢ ያለ ሰው አይደንቲቲውን ጠርቶ ማንነቱን እንዲያጣ ስለሚፈልጉ ነው እና ምክንያቱም ለእነሱም ደግሞ ለጊዜ ያው ማንነቱ ካለ በተለይ አሁን ለምሳሌ ኢትዮጵያዊነቱን ደግሞ የድሮ ማንነታችን ካለ ሀይልንም ይወራናል
ያንን ተብሎ ለምትለማት ነው የታጓችንን ለመስፈር የሚያደርግ ተስካትም ጭምር ወያኔ ከሱ ምን ተምሯል? እነሱም ያው ያንን ተከትለው በተለይ በአሁን ሰዓት ያው ቲካል አፖች በመጠቀም በአሁን ባለው ሁኔታ ላይ ባንቶች ቲኬችን ክሬት አድርገው ሊተካከሉ ሁኔታ ነው። በእርግጥ እናልባትም ከደረገ ድሬድዋን ለምሳሌ እንደ ቅድመ እንደ ምሳሌ ያቀርባል ደርግ ድሬድዋን ከተማ የቆረቆረበት ሁኔታ በተለይ በሶማሌላንድ እና እንደዚሁም ደግሞ በኢሳናዎች ተቃውሞ ነበረው። ያ ቦታ አንድ ፖይንት ተሳስታ ሶማሌላንድ አልተቃወመም። ሶማሌላንድ አክሴፕት አድርጓለች ኢሳዎች ተቀመጣለች። አንድ ፖይንት አይቼ ፈተና ላይ ነው አሁን ጥያቄና መልስ ላይ ስለሆነ ሶማሌላንድ የሚለው ትንሽ አንድ ፖይንት 1 ፎርስ ፖይንት አነጋገርህን ነው ኮምን ፈትሸው ጨርሳ ስሊ ፎርስ አነጋገርህን ነው እናዳምጠው እኮ ሌላ ስራ አንሳ። እናመሰግናለን ነብዩ ተናግሯል። አዲሱ ጋሜ ፓፓፓፓ ለሽሽ ጓና ፈርሳ ሬዲ መስላል አዲሱ አሪ ሬዲ አዲሱ በጣም አመሰግናለሁ። የመጀመሪያ የራሱ ያሸንፋል። የመጀመሪያ አውት ሬዲ ነን ስትል ታሸንፋል። የፈርስ በቃም ሬዲ ታንክ ዩ ሲፈሩ ሲሽሩ ነው እኮ የሚጠፋን። 17 what were the three dilemmas of false hope that the Eritrean struggle has given a false model for the Horn of Africa liberation movement like EPPF, for example. ማማረኛ ሶስት የሰጣቸውን ቆቁልሽና የውሸት ተስፋዎች የኤርትራ ትግል በተለይ የሰጠው የውሸት ናሙናነት፣ ምሳሌነት፣ አርያነት በተለይ በአፍሪካ ቀንድ ሀገሮች እንቅስቃሴዎች እንደ ኢፒፒኤፍ ላይ ያሉት ላይ የሰጣቸውን ሶስት ቆቁልሾችን አብራራለን። አንድ ሁለት ሶስት እያል የመጀመሪያው ዳሊማ ኤርትራኖች ስትራግል ሲያደርጉ አገኒስት ኮሎናይ ብሎ ነው እና ይህ ማለት ከባሪያ ቀኝ መግዛት ኢትዮጵያ ኤርትራን ቀኝ እንደገዛች አስቦ እና ምናረገው ትግል እና ምናረገው ትግል ከቀኝ ግዛት ለመውጣት የሚል ስዕል በመፍጠር የተናገሩት ነው። ይሄ ደግሞ ለሌሎቹም የምስራቅ አፍሪካ ሀገሮች ተመሳሳይ ተስፋ እንዲሰንቡ አድርጓል። አቃጥል ይህን አላልም። በኢትዮጵያ ላይ ሌላም የጠቀሱት አለ ያጨረስከው ወይም ሙሉ ተናገረው ማለት አጌንስት ኮሎናይዜሽን ነው ያሉት ማለት በ60ኛው የመጀመሪያው ያው ከዛ በፊት የነበሩት በጣሊያን እና በእንግሊዝ ስር እያለን እንታገል ነበር አጌንስት ኮሎናይዜሽን እንታገል ነበር ብሎ ተናግሯል። ግን በኢንራሊቲ አብዛኛው አልታገሉም ነበር አስካሪ ሆነው የተዋጉ ነበር። ሁለተኛው ጥሩ መልሰዋል። ሁለተኛው ትክክል ነው ፖስተር ያወሩት። አሁን አንደኛው ፖይንት ጥሩ ሁለተኛ ሞዴል አይደለም። ምክንያቱም አብዛኞቹ ተቀብሎት አቅፎና ደግፎ በጣሊያን ስር ሆኖ ለመኖር ነበር ፍቃደኛ የነበሩት ማለት ነው። ማንም አርበኛ አልነበረ ማለት ነው። ማነው አዲስ አበባ መጥቶ አደጋ የጣሉት ሁለት ኤርትራውያን ማና ማን ይባላሉ? አብርሃም መጎስ አስገዶምና አብርሃም ዶጎች። ምን አደረጉ? ስለ ኤርትራ ትግል ነው መጣው አስመራ ላይ አዲስ አበባ ላይ አፈነዱ። ያ እነሱ ባፈነዱት ምክንያት ያ ምክንያቱን አይደለም ምክንያቱን ሳይሆን እነሱ ያንን ያፈነዱት ለኤርትራ ነጻነት ነው። ለኤርትራ ነጻነት አይደለም። ለምንድን ነው ያፈነደችው? ያ ኮንስፓይሬሲ አለበት ነው የሚባለው። እንደዚህ ፕሮቮክ በማድረግ የጣሊያኖች ሪታሊት እንዲያረጉና ህዝቡን እንዲጨርሱ እንደዛ ይባላል። ሁለት የጣሊያን ጀነራሎች እርስ በራሳቸው ይጋጩ ስለነበረ አንዱ ያኛው ምታ በማለት በእነሱ መሀል ገብተው ነው እንደዚህ ያንን ስራ የሰሩት በትዕዛዝ ነው የተባለው። ጥሩ ነው መልሳል። ሞሮሌስ ይሄ ከምጥያቄ ውጭ ነው የወሰድኩ። ሁለተኛ ሁለተኛው ዋና ምክንያት ያው ኢጅፕት የሶርስ ኦፍ ናይልን ለመቆጣጠር ከድሮ ጀምሮ ህልም ነበረ። ሙመት እውነተኛ ከውስጥ የፈለቀ የህዝብ ፍላጎት ሳይሆን በኤግዞጂነስ ፎርስስ የተቀባና በአረብ ሀገሮች ስፔሻሊ በኢጅፕት አነሳሽነት የተነሳሳ ነው።
ስለዚህ የስትራግል ሁለተኛ ስትራግል እንዳልሆነ ወይ ከህዝቡ የመነጨ ሳይሆን ኃይሎችና ፎርሶች የተከታተለ እና የተጠነሰሰ መሆኑን ነው የሚያሳየው ማለት ነው። ብራቮ። እስካሁን ስታውን ድረስ በጣም በእውነቱ ተዘጋጅተሃል፣ ታነደዋል። በጣም ኃይለኛ ሆንክ ብንዛሬ። ተጠናክረን የመጣ ቡና ጠጥተሃል እንዴ? እሱ አንጎል ይከፍታላል። የኢትዮጵያ ቡና ከሆነ ሶስተኛ፣ በርበሬ ደግሞ ከበላ በበለጠ ኃይል ይሰጣል። ሶስተኛ ቀጥል። ሶስተኛው ያው ኤርትራኖች ሻቢያ ክሌም ያደረገው አንቲፊዱዋል ኮሎናይዜሽን መለየት አለብን። ኤርትራኖች እና ሻቢያን መለየት አለብን። ኢትዮጵያና ደርግ፣ ኢትዮጵያና ወያኔ መለየት አለብን። ስትናገሩ የኤርትራ ህዝብን ሻቢያ ነው ብለን ማውራት የለብንም። በጣም ትክክል። ሻቢያ ሲነሳ ያው አላማ የነበረው ማለት እንደ መፈክር ይዞት አንቲ ፊውዳል ኮሎናይዜሽን ነው። ምክንያቱም በዛ ጊዜ ኢትዮጵያ በኃይለ ስላሴ ጊዜ የፊውዳል ስቴት ነበረች እና የምናደርገው ስትራግል ከጭቆና አገዛዝ ለመላቀቅ የሚል ነበረ። ኢቨን በብዙ አንዳንድ ኢትዮጵያኖች ይህ አስተሳሰብ ለምሳሌ ጥራ አንድ እንቅስቃሴዎች ነበሩ። የሻቢያን ትግል ብዙ ተማሪ ሁሉ ተቀብሎት ነበር። በዚህ የተነሳ አይደለም ለምሳሌ አንድ ድርጅት ጥራ እና ኃይለ መስቀል ረዳ የተማሪዎች ሙመንት ኃላፊ ድርጅት ሰው ሳይሆን ድርጅት በድርጅት ደረጃ የአባ ይደግፍ ነበር። በጣም ጥሩ ቀጥል አና ይህንን አብራራው። ከሱ ቀጥለ ጥሩ የሄድክ ነው። የአንቲ ፊውዳል ስትራግል ነው ብሎ ያምኑ ነበር። በጣም ጥሩ መጥቷል። ሌላ ትልቅ ድርጅት ገብቶ የተሳሳተ ማን ነው? ትልቅ ድርጅት ገብቶ የተሳሳተው ያው ወያኔ ነው። ወያኔ ትልቅ ድርጅት አለ ማሳዊ ድርጅት ነው። የወያኔ አሻንጉሌ ሻቢያ ነው ፈጥሮ እዛ ያደረሰው። ሌላ ደሞስ ሌላ ድርጅት በአሁኑ ሰዓት በአሁኑስ ያው የግንቦት ሰባት ተመሳሳይ ከግንቦት ሌላስ ከድሮ ነው ከአሁኑ? አዎ አልመለስክልኝ። ይችኛዋ ጠፍታሃለች። ስለዚህ ወደ ሌላ ሰው ልሄድ ነው። ዳርዳር እያልክ እኔን መጠየቅ ጀመርክ ራሴን። ወደ ሌላ ሰው ይችን የሚመልስም ሌላ በጣም ቀላል ናት። ሌላ ሰው አሁን አንተ ሚክሮፎኑን ዘጋብህ። ሌላ ሰው እጁን ያንሳ። ሌላ አንድ ድርጅት አለ ገብቶ የተሰቃየ ቤቲ ማን ቡና አልጠጣሽም፣ በርበሬ አልበላሽም። ስለዚህ ነው ችግሩ። እኔ እኮ ይገባኛል። ይህ እኮ በጣም አደጋ ያመጣል። አሁንም አልፎሃል፣ እንመለሳለን ወደ አንተ ትኩረትን ይህና ስስ እናንተ አሸንፈሃል። ተደናግጠህ አሊ ሊመልስ ይፈልጋል። እስክንድር ያው ነብዩ ያውቀዋል። ከሴቶች ልሂድ። ሌላ ድርጅት የሚያውቀኝ ሴቶች እጃችሁን አንሱ። አይዲያ ማን ድርጅት ነው? እዛ ሌላ ገብቶ ነበር። ጀባ ማይ ሻቢያ ነው። የኢትዮጵያ ድርጅት ነው። ምን አዲሱ? ወደ እንግዳ ልሂድ። እንግዳ ደሚት እዛ የተወለደ ነው። ጥሩ ነው። ሌላ ከቤተ ክርስቲያን የቀረበ ከአምላክ የራቀ ይላል መጽሐፍ። ሌላ ሰው ተስፋዬ ሁለት ጣቱን አነሳ። እስኪ ቦሰና ልጠይቀው። ቦሰና ሌላ ሰው ቦስ? አቤት። ማን ድርጅት ነው እዛ ገብቶ እንትን የሞከረ ይተጣ? የምን ድርጅት አልከው? ኦኬ፣ ካልሰማህ እናስጨንቅህም። ሌላ ሰው ጋር ልሂድና ይህን ማመለሱላቸው። አዲሱ እንዳወቅኩ አሁን ፊት ላይ ተነቧል። ቡናና ቡና ጠጥተህ የኢትዮጵያ ቡና በርበሬ የኛ ሀገር በታ ሚጥሚጣ ሁሉ። ስለዚህ ሬዲ እንደሆንክ ይታያል ፊት ላይ። አሁን ቅድም አሾለኩ ቀስ ብዬ። ተስፋዬ እሺ። የራስህ ድርጅት? አዎ። ታንኪዩ፣ አመሰግናለሁ አዲሱ አልፋህን። እናመሰግናለን አዲሱን።
ሁላችሁንም ተቀጠላችሁና በጣም ሰርቷል አዲሱ የሚያስገርም ነው ያቀስብየን ያሰሳት ወቅድም የኔ ስራዬ ነው ያው አሊ ሊበን በስማ አምወዲያና ወዲ አሊ ጋር ወደ ኖርዌይ ዘመትኩ አሪ ሬዲ አሊ ሊበን ሚክሮፎን አልከፍት ያለ አይ ሬዲ ነህ ከዘጋህ እንዴትን ከፍተዋለን አንተ ራስህ እየዘጋ ሚክሮፎኑን አትንካው ይህን ጨዋታ አንተው እንዳንከፍት ብለህ የምትሰራው ድራማ ሲከፍት ዘጋል አትንካው አሁን ይህ አንድ ራሱ ድራማ ኦኤልኤፍ ነው አመሰግናለሁ አሁን ያንተ ተራ ነው ያንተ ጥያቄ ነው አሁን አሊ ያንተ ጥያቄ ነው 18 what are the double deception of Eritreans and Ethiopians have today on Shabia ሁለቱ ዲሰፕሽኖች ኤርትራያን እና ኢትዮጵያውያን በሻቢያ ላይ ያለን ሁለቱ አይነት ዲሰፕት የተሟነንበት ያዘንበት ሁለቱ ዲሰፕሽኖችን በእንድት ነግረን ነው ጥያቄው what are the double deception that the Eritreans and Ethiopians have today on EPLF ሁለቱ ዳብል የሆነው መንታ ጥንድ የሆነው ኢትዮጵያንና ኤርትራን ያዘኑበት አንጀታቸውን የቆረጡበት በሻቢያ ላይ ምንድን ነው? ምንድን ናቸው? ሁለቱን አብራራ። ኤርትራኖች በተመለከተ ነፃነት፣ ዲሞክራሲ እናመጣላቸዋለን ብሎ በባርነት አስከልፏቸዋል። ስለዚህ እሱ ኤርትራኖች ያታለባቸው ኢትዮጵያን እኮ ኤርትራን ጨርሰው እሱ ብቻ ላቸኩል አንዱን የኤርትራን በደንብ አብራራው። ይሄ ብቻ አይደለም በባርነት አለ እሱ ብቻ አለ ብዙ ነገር አለ አብራራው ጠቅሰነዋል አንተ ካል ነበር ሌላ ምን ሆኗል ውስጥ የተቀመጡ አብራራው ስለ ኤርትራ ኤርትራዎች ያዘኑበትን አቀለልከው ማለት ያው መጀመሪያ ያው ፓርላማ የተዘረጋ ብሎ ከተሰበሰቡ በኋላ ተሰበሰቡ ፓርላማው ዘውሎ አፍሮ ዲክታተር የሆነ ስርዓት ያመጣባቸው ስለዚህ ዋናው አሁን በእያንዳንዱ ሰው ላይ እየደረሰ ያለው እንድትገልጽልኝ ነው ማለት በእያንዳንዱ ሰው ደግሞ ያው በሻቢያ ባለው መሰረት ሚሊሻ የማይገባ ከሆነ ያለው አማራጭ ያው አደርለቁ ያው በብየባሉ መሰደድ መሰደድ መሰቃየት በአለም ዙሪያ መሄድ አንደኛው መልሰዋል አንደኛው አሁን በኢትዮጵያ አለ እኛ አንተና እኔ በሻቢያ ላይ የነበረ ግምት ምንድን ነው ምንድን ነው ያገኘ ነው ከሻቢያ ምን ግምት ምንድን ነው ያዘን ነው ምንድን ነው የሚሰጠው ሻቢያ ምን እያደረገ ነው ዛሬ አገር እያጠፋና እየከፋፈለ መሆኑን ነው ስልክ ኢትዮጵያን ባልካናይዝ እያደረገ እየሰነጣጠቀ የውሸት ድርጅት እያዘገኝ መልሰሃል መልሰሃል ጎበዝ አለላ ሊሊመን እናመሰግናለን ግን ሲቹዌሽን ጥሩ አለም ኮምፒውተርን የት እንዳደረስከው አናውቅም ኮምፒውተርን አዘጋጅተህ በኮምፒውተሩ ገባ ጋብዘሃል በዚህ በማይታይ ነገር ሁኔታ ውስጥ ነው ያለው የሚያሳዝን እና አሁን ወደሚቀጥለው እንሄዳለን ኮምፒውተር ያለ በኮምፒውተር ግባ ተሳተፍ ኦኬ ይልማየት ቀረ ይልማ የለም እንግዳ እንግዳ ወርቅ ወርቅ ናት ልጃችን እንግዳ እንዴት ነው ዛሬ ዝግጁ ነሽ ሞክራለሁ ቡና አልጠጣሽም ጠጥቻለሁ አይ ላለሽ ስለዚህ የአንቺ ጥያቄ ቀለል ይላል ከሁለቱ አንዱ ትመርጫለሽ explain what shaped and created Eritrea Eritrean የፈጠረና የቀረጻት ማን እንደሆነ ሁለት ጥያቄ ሁለት ነገሮች ነው የምታረጊው የፈጠራትን ሸፕ ያረጋትና የቀረጻት መጀመሪያ ኤርትራን የፈጠራት ምንድነው በ1889 ላይ የውጫሌ ውል ብራቮ ብራቮ እሱ ነው በቃ መልሰሻል ብዙ አርቲ የተፈጠረችው ሁለተኛው ደግሞ ሸፕ የሆነችው አሁን ያለችበት ሁኔታ ያደረሰችው
አቤት ሸፕ ያረጋት የቀረጻት ደሞ ምንድነው ሁኔታው የሶሻል ሲቹዌሽን ምንን እዚህ አመጣው አሁን ያለበት ሁኔታ ምንድነው ሁለተኛው ጥያቄ ሸፕ ኤርትራን ሸፕ ያረጋት ምንድነው የቀረጻት ከዛ ሌላ ያ አንድ የውጭ አለ ጉድ ነው ከዛ በኋላ አሳሉ ደሞ ሌሎች ያ የፈጠራት ነው ከዛ ደሞ ስታውን ያለች በሁኔታ ያመጣት ምንም ነው እስካሁን ያለችበትን ሁኔታ ያመጣው አዎ ሸፕ ያረጋት እዚህ ደረጃ ተገንጥላ ሀገር እንድደርስ ያደረሳት ምክንያቶች አሉ የውጫሌ ውል አንድ ነው ከዛ ቀጥሎ ከውጫሌ ውል በኋላ ከውጫሌ ውል በኋላ በመካደር ጋር በነበረው እንትን ከውጫሌ ጋር ያለው መካደር ጋር የነበረው ውጊያ አንድ ቀጥይ ከዛ በኋላ ከደርግ በፊት ደሞ ከደርግ በፊት ኤርትራን ሶሻል ኢኒቲቲዩን የፎርጅ ያረገው ምንድነው የቀረጸው አንድ ከደርግ ጋር የነበረው ጦርነት ረጅም ጊዜ ከዛ በፊት ክሉ የመንገድ እየመራዎች ነው ሌሎች ልጠራብሽ ነው አንዱ አሁን አንድ ከደርግ ጋር የነበረው ውጊያ ነው ረጅም ውጊያ ከዛ በፊት ከዛ በፊት ሰላም ነበር ሰላም አልነበረ ምንድን ነው የነበረው ከማን ጋር ነው ውጊያው ከጣሊያን ጋር በነበረው አንድ አዎ በጣሊያን ጊዜ ጣሊያን አድሚኒስትሬሽን አንድ ከዛ ቀጥሎስ ከዛ ደግሞ የኢትዮጵያ በተለያዩ ግዛቶች ለምሳሌ አይደል የኢትዮጵያን ይገዙ የነበሩት በጦርነቱን ያሸነፉ ንጉሰ ነገስት በነበሩበት ጊዜ ያው በንጉሱ ጊዜ በጣም ጥሩ በደርጉ ጊዜ በንጉሱ ጊዜ አንድ ጊዜ ቀረሽ አንድ የውጭ መንግስት ይገዛ የነበረ ኤርትራን ከጣሊያን ሌላ ከጣሊያን ሌላ ኤርትራን የገዛው መንግስት? አዎ ከጣሊያን ቀጥሎ ኢትዮጵያ ሳተው ከኢትዮጵያ ከምን ውጭ ሌላ የውጭ መንግስት እንደ ተረጃ አሁን ምረዳት ሰው እጃችሁ ናት አዎ ቤቲ ኦኬ ቤቲ ኃይል አገኘች ኦኬ ተስፋ እንስጣት እሺ ቤቲ በብሪቲሽ 10 አመት ቀኝ ተገዝታል በጣም ጥሩ ስለዚህ 3 አራተኛ አግኝተሻል ጥሩ ነው እንግዳ በቅድም መልሰሻል ተጠናክረሻል አሁን ኦልሞስት ቅድም 3 አራተኛ ተኩል ስላለሽ ተጠናክረሻል ጥሩ ቅድም የመለሽው አሁንም እየረዳሽ ነው ቀለማ አንቺ ጥያቄ መጣላቸውኩኝ በሰዓቱ ይመጣል አንቺ ጥያቄ ሬዲ እንደሆንሽ ይታያል ፍንሽ ላይ ዛሬ አንዳንዳችሁ ጫት በልታችሁ መጣችሁ እንደሆነ እነ ማርቆስ ጥሩ አይመጣም እሱ ኮንፊውዝ ያደርጋችሁ ማን ነው ማንሱር የጠፋ የአሜሪካኑ ማንሱር ማንሱር የለም ሾልኮ ሄደዋል ኦኬ ቀለሟ ዋው እሳ ላይ ደረስ ለዚህ ነች በመንፈስ ቴሌፓቲክ ነው ሬዲዮ ነች የሚገርም ነው እንዴት ነው አንቺ ዛሬ እንዴት ነው ሬዲዮ ሆንሽ እንደዚህ አውቀሻል እንዴ አሁን ሁለት ጥያቄዎች አሉ ከሁለቱ አንዱ መርጠሽ ትመልሻለሽ Father Zerilato Jimmy Carter's initiative after 28 years of Eritrea-Ethiopian struggle. Jimmy Carter, Manasa Salam, Bemara Wutyetu Munhona, and no Kayasim Tama Tegilwara, Hula Tandu Namte. When and how did TPLF occupy the region of Wollo and Tigray? Sorry. ወያኔ መቼ ነው ወሎን እና ትግሬን ሰፊው ይዞ የነበረበት ሰዓት በሻዕቢያ የተረዳ ወይም ደግሞ የጂሚ ካርተር ኢኒሼቲቭ የሰላም ኢኒሼቲቭ ምን ውጤት ደረሰ? ከሁለት አንዱ መርጠሽ መልስ። ጂሚ ካርተር ላስታርቅ ብለው ነበር ምን ሆነ? ለማስታረቅ ሞክሮ ሰራ መልሱ እሱ ነው። ጂሚ ካርተር ወያኔን እና ሻቢያን እና ኢትዮጵያን ለማስታረቅ ደርጉ ሞክሮ ነበር ሰራ አልሰራም በጣም ጥሩ አልሰራም ይስ አልሰራም በስንት አመት ተምረት ነው ኦልሞስት
ብዙዎችን ሪጅን ሊብሬት ሲያደርጉ በእነኚህ ሁለቱ ትግራይና ወሎን ይዘውበት የነበረው አካባቢ በስንት ዓመት ተምረት? አፎርቅ እንደምን አለ? እንግዲህ አመስግናለሁ። ዳንክ በደም ምን ማለት ነው? አደ ቀላል አርገው ጥያቄውን ላጠንክርብት ደንግጠህ እንዳትታመም። አፎርቅ አቤት አለው አለ። እንግዲህ ጠይቀ ነው። እሺ። Analyze the first two turning point of Eritrean struggle zefa andun at least andun wulatun kechal lela so lerada ichilal yertran tornet yekalebeso turning point minilaw yertran tiyay struggle the turning point that analyze the two the first two turning points of Eritrean struggle yertran lewt yelewotaw wulatun huneta and tawrarallan katas okay tornetun wodi telewotaw no ስትራግል ኤርትራ ትግል የለወጠው ሁለት ፖይንቶች አሉ። ተርኒንግ ፖይንት ምንላቸው? ኤርትራ ለመገንጠል ደረጃ በቁት ሁለት ፖይንቶች ናቸው። ፖይንት 1 ስታውስ ለወይ ባቾ ነበር መመረልስት ክሉልስት ብዙዎችን ተክሰናቸው አለና እነሱ አንዷን ፖይንት ነው መጀመሪያ ከዛ ወደ ሁለተኛው እንገባለን። ኦኬ ሻንዲያው እነሱ ጦርነቱን ወደ ማሸነፋቸው የሄዱ ስለነበረ ወይም አብዛኛውን ቦታ ስለተቆጣጠሩ ያው የመገንጠሉን ጥያቄ ከበፊት ይዘውት የመጡት ስለነበረ ነው ይሄን እንትን ያነሱ። የለወጠው ነው ተርኒንግ ፖይንት አልመለስከውም አልተዘጋጀም አብዛኛውን አካባቢ ተቆጣ እሱ አይደለም ፍሬንዞ ሀደራ ሰሚራና ያሰደጋል እንዴ ዘቱ ተርኒንግ ፖይንት አንዱን ተርኒንግ ፖይንት የሚያብራራ ሰው ጁናስ ተስፋ ያቹ ብቻ ጋሩ ጥላውና ተስፋ ያናለ ሁለታችሁን ከፍቻለሁ አውሩ ሁለታችሁ አንደኛው አንተ ወክራላ ቪክቶሪያ ኦፍ አልፋ ቪት ነው አይደለም ተርኒንግ ፖይንት ነው ያለው ለታኒ ፖይንት የመጨረሻው ላይ ነው ያለው። እሱ ላርፎ በ1990 ዛሬ ኮም እናወራ የትራ መገንጠል 90 ውስጥ ነው ያለ ነው። አሁን ያ ምናገራችሁ 90 ውስጥ ነው 1992 ላይ ነው። አንደኛው የደርግ ራስ መውደቅ ነው። Yes yes እሱ ቋንዳ አንዳ ቋጥኩል ፖይንቱን ተናግራተው አንደኛ የደርግ ኮላፕስ ማረግ ነው። ኮላፕስ ማረግ ነው መውደቅ ነው። አብራራው ደርግ ድርቅ የተደረገው በተለይ በምዕራባውያን መንግስት ደርግ ዋናው ጉዳዩ መንግስት ኃይለማርያም አገር ጥሎ እንዲወጣ ተደረገ። ሌላው ደግሞ ምዕራባውያን በጎን በኩል የኢትዮጵያ ወታደሮች መዳራቸውን አስቀምጠው እሱ አይደለም ሌላው ተሳስተሃል ሶሪ አንድ ፖይንት ፖይንት ነው የምሰጥህ ማነው ስም ጥላሁን ነው አሁን አናዘር ሃፍ ፖይንት ነው ያገኘው። ግድ ተስፋይ ማለት ሌላ ሰው ማርቆስ ልጅ ራሱን ያመመው ማነው በዚህ ታች ያለው አሰይ ነው ጁን ያነሳ ብልጭልጫ አራማ እንኳን ደና መጣሽ ፈተናሽ እንኳን አለፍሽ ብለን ሾር ፈተና አልፋል ብለሽ ብቅ ማለትሽ ነው አይደል አንለቅሽ አንቺ ማነው በዛ ጁ ብልጭልጫ ማርክ የመጀመሪያው ፖይንት ነገረን። የወያኔ መፈጠር ነው። Yes አንዱ እሱ ነው። ምን ቃሉ እሱ እሱ አንዱ ነው ግን አነጋገሩ በጥሩ አበቂ አይደለም። ኦ ሳምሶን በቃ ሳምሶን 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 አመሰግናለሁ። ያ ኦም ጋር የወያኔ መፈጠር ነው በአልፋቤት ላይ ከሻቢያ ጋር ቃል ባስገባው መሰረት ወያኔ እሱ ነው ግን ሌላ ጀነራላይዝ ነው እናረጋ አሁን ያለ ነው ያልገባችሁ ግድም እሱ እንዳለው ጥላውን ነገሩ ገብቶታል
turning point ነው መጨረሻ 91 ላይ ያለ ነው እኛ almost 1991 ላይ ውጤት መጣል ኤርትራ ተገንጥሏል አሁን ስለተገነጠለ ኤርትራ ሰክሲድ what are the turning points ነው አሁን ጀነራላይዝ ነው የምናረገው ዲቴል አንገባ ምርግጥ አልፋቤት ነው ወደ ጥላው ልመለስ ጥላው የኢትዮጵያ አሊያንሶች የኤርትራን ኢንዲፔንደንስ መቀበል የኤርትራን አሊያንስ የኢትዮጵያን አሊያንስ መቀበል ልክ ነው ልክ ነው አሁን ያልከው በጣም ትክክል ነው ምክንያቱም እሱ ነው አሊያንስ ኦፍ ዘ ኤርትሪያ ዊዝ ኢትዮጵያን ሬበልስ ነው ከኢትዮጵያ ሽፍቶች ጋር አመፀኞች ጋር አሊያንስ መፍጠሩ ነው ወያኔ መምጣቱ ወያኔን ዞ ቀጥል አብራራው አብራራው ወያኔን ይቀጥል ሳምሶን ምርዳው አለበት ዝም የነሱ አንድ ላይ መሆንና የኤርትራን ኢንዲፔንደንሲ መቀበል ተቀብለዋል ግን ከዛ በኋላ ምን አደረጉ የሚሊታሪ ትሬኒንግ የሎጂስቲኩ የአረቦችን ሌሎችን ድርጅቶች አሉ ወያኔ ብቻ አይደለም ኦኤልኤፍ አለ እነሱን ማደራጀትና ኦኤልኤፍን ሌሎችንም ማደራጅተው ኢትዮጵያንትን ማለክ ያው ሁለቱ ፖይንቶች ናቸው ቅድም አሊ ለምን ሄደዋል አሊ ቅድም ጠቅሶታል ሹልክ ብለው ዋና የመጀመሪያ አሊያንስ መፍጠሩ ነው ሁለተኛው ደግሞ የደርጉ ኮላፕስ ነው ጥላው እንደገለጽከው ገባ ያ አሊያንስ ከፈጠሩ በኋላ ምን እንደተፈጠረ መና አሊያንሱ ትልቁ ስሙ ማን ነው የሚባለው ያ አሊያንሱ ስም ዛሬ ኢፒ ኢፒ አርዴፍ ወይም በአማርኛ ኢያድግ ኢያድግ ነው ኢያድግ መፈጠር ነው ኢያድግ የዛ ውጤት ነው ሻቢ አለበት አይደለም ያለበት ወንስ የለበት አለበት እሱ አለ ሳውንድ ራስ ቃል ወጣ አዎ ያ አልወጣም እኮ ተሰናብቶ እኮ ከዛ አልወጣም ተገንጥሎም ቢሄድ ኢህአዴግ ውስጥ እጁ አለ ይሄን መርሳት የለባችሁ ከኢህአዴግ እኮ ወጥቻለሁ አላለም እኮ ሻቢያ ሲፈጠር ነበር አሁንም ኢንዳይሬክት ላይ አለ አመሰግናለሁ አብራታው ልጅ ጎበዝ ነህ እኮ ባትናደድ ጥሩ ነበር ጎበዝ ነህ አሁን ወደ የት ነው ምን ያረሃ ማሽወር ካምልጣ ነበር አሁን ነው ያዛ ራማ እንዴት የት ነው ያለ አፈለገ አለ ብን ራማ ሶሪ እንጂ ቶ አድራስ አስተማን ጣጣ ነው ወዳና እንዴት ማለት ለምን ደሸሸች አናቀ የሄድን ነው አዲሱ ተፈትኗል አሊ መልሷል ኦኬ ማርቆስ አለ ወደ ማርቆስ እንሂድና አላው ወደ ራማን መጣለ ማርቆስ ማርቆስ እንደምን ዋል ሲምክን አሳደርክ አይደል እንደነ ማርክ ሃሎ ዘጋ ሆየ ነካካ ለምን ዘጋዋለ ሲከፍቱልህ ማርቆስ አቤ ፕሮፌ እንዴት ነው ሲመን አሳድጋ ነው ምን መልስ እንዲረዳ ብለህ ነው አረሳው ነው በጣም ጥሩ አር ዩ ሬዲ ተሞክራለሁ አዎ ሞክረው እችላለሁ አትልም እችላለሁ የምትለው አዲሱ ብቻ ነው And the 8th misconception of Eritrean question, who created Eritrea and Ethiopia? Eritrea and Ethiopia. And the 8th misconception of Eritrean question, who created Eritrea and the present Ethiopian frontiers? Who let the Nacho Mutayik? Because some of the conception of Allah is in the way of Kantaga. Because some of the conception of Allah is in the way of Kantaga. ኤርትራን የፈጠረው እና ኢትዮጵያና ኤርትራ ለመግለጽ ሞከረ ኤርትራን የፈጠረው አንደኛው ያው ቅድም ልጅቷ አይደለም አሁን ልጅቷ የተናገረችውን እኛ ረስተነዋል አሁን ማርቆስን ነው የጠየቅነው ያለ ነው ስለ ልጅቷ አንደኛው ኤርትራን እንደፈጠረ ያደረገው የውጫሌው እሱን ተናግረዋለች እሱ አይደለም አሁን ጀነራላይዝ እንድታረግ ነው ቅድም የነገርኩ የውጫሌ ውል ነው ግን ወጫለ ወዳለ ምንድነው የኤርትራ የካራንት ቦርደሩ ነው መጣይክ ቦርደሩን የኤርትራን ቦርደር የፈጠረው ማን ነው የኤርትራን ድንበር አለ ቢባልም አሁን በኢትዮጵያ ጋር ያለው ብዙ
ጥርት ያለ አይደለም ማን ነው የፈጠረው ኢትዮጵያንስ ማን ነው የፈጠረው ድንበር እንደገና አላነብልህ Zayt means conception of Eritrea creation, who created Eritrean Ethiopian border, present Ethiopian Eritrean border. Who, what I may clarify the misconception of the concerning Eritrea, who, Yehula Tuni alone, the unit and the Tabra Rano, Eritrean border of Atarmano. Bertrana, Ethiopia, Makakara alone, some muntu misconception of Tamrahan, and the Tabra Rachel, Bertra question lay alone, some muntu misconception of just. At least who let Sostun the Tanagar Nefella. At least a Majamara who let two. Bertra question a Bertro Ethiopian conflict, a low misconception, cement and a gradual. Can the Susu let Chela Lachel, Vizian attack, ready at the time. I'm going to hear you, Professor. Yakoman, he medicine, the judge announced, you. Misconception of Eritrea and Ethiopia is a misconception. You should worry about it. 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 Misconception is that you should worry about it. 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 You should worry about Ethiopia exists since the ancient times and one day. And then you are out of the world, but I'm not going to be able to do it. Eritrean is a Yes, sir. Go to hell. Jim Benham Tamara. Bazang is here, Tramunus and a British Bay to Pahunet House. Bar and a gashus and a British Bay to Pasan and a British Trami Balsan and a Bar and a Gashna. A microphone and artist Gaulet and your misconception did again with a market. Mark. Bertra Lalo misconception. The current border of Eritrean Ethiopian indefinite of a Taranagari. When the border to Dumbarochin is much at a fatter. Border is not a problem. Yeah, I'm going to go to the next one. I was trying to get a little bit of a misconception. And I know them with British administration, and I only hand you know. Sosten Yon, Sosten Naratin. You Sosten Yon explain how Eritrea exists, how Eritrea exists in the time of the kings. In Tanana Bere, Wendemach in Yilma. And why Minilik II gave Eritrea to Italy. Yen Yon Sosten Yon point. Eritrak menegestat gize neberech way kenebereche wem demo minilik ሁለተኛ ለምድን ኤርትራን የሰጠው ለጣሊያን ይሄንም ያብራራል እዚህ ይሄኛው ሶስተኛው ፖይንት ነው ማርክ ይችላል ይሄን ለመመለስ minilik ኤርትራን አጠልፎ የሰጠበት ምክንያት ያ አላት አይ ደፈ When I was yet a shagger, you chaluman, I chose the judge on him. Say that Jafar and Skinder.
ኤርትራ በንጉሰ ነገስቱ ዘመን ባረ ነጋሽ በሚል አገር ነበረች የሚገዛትን ንጉስ ባረ ነጋሽ የሚባል ነበር እሷ ባህር ምድር ነው ገዡ ባህር ነጋሽ ቀጥል አዎ ቀጥል ለምን ገንጥለው ሰጡ ምኒልክ ምኒልክ ገንጥለው ሰጡ በወቅቱ ለጣሊያን ሰጡ በመግኛት ሌሎች ንጉሶች ስልጣን ይቀሙኛል በሚል ፍራቻ የዛን ጊዜ ፓወር ለማግኘት ነበር ያንን የሰጡት ማንን ፈርተው ተጠቀስ ፍረን ያዘንድ ኦኬ እንግዳ ዋን ፎርዝ ነው ያገኘ እንግዳ እስክንድር ተናገሪ እንግዳ ከፍት ሚክሮፎን ሽን ቆይ ልክፈትልሽ አይ ቲንክ ዩ ሚክሮፎን ሽን ተናገሪ ባህር ነጋሽን ለማድከም ነበር የስ ልክ ነሽ ባህር ነጋሽ ማን ነበር የሚገ የማን ልጆች ነበር የሚገዙት ልክ ነሽ ማነማነም የነማን ናቸው እዛን ጊዜ አሁን በይባ ካንጎላችሁ እንድታወጡት ነው ልክ ነሽ ባህር መልሰሻል ጥያቄሽን ብዙ አላድክምሽ ሌላ ሰው እንዲረዳሽ ደግሞ መጣል ወደ ሌላ ሰው ጃፋ እሺ በዛ ሰዓት ምኒልክ ያንን ቦታ የሰጡት ለድሩሾች መሳሪያ እንዲሰጧቸው ለጣሊያኖች ድሩሾችን ለመዋጋት ነበር ምኒልክ በዛ ሰዓት ነው ከዚያ በኋላ ነው በውጫሌ ጦርነት ካድዋ በኋላ መጀመሪያ እሷ የመለሰችው ነው ግን በዛን ሰዓት የነበሩ ነገስታቶችን መልሱ እሱ አይደለም ምኒልክዛ ብለው አይደለም የሰጡ ሌላ ምክንያት አለ በደም ልጅቷ ጨቀጥለሽ አብራሪው ጣሊያኖች ለነሱ ለምኒልክ ለሰከን የሚዋጉ ህትን የጦር መሳሪያ እንዲሰጡ በዛ ጦር መሳሪያ እሳቸው የፈለጉት ባህር ነጋሽን ለማዳቀም ልክ ነሽ ባህር ነጋሽን ባለ በዛን ጊዜ ገዙ የነበሩ የነማን ልጆች ናቸው በምኒልክ ማን ነበር ታላቁ የባህር ነጋሽ ንጉስ ግብጾችን ያሸነፈ ወይስ እዚህ ጋር ይሄ ሌላ ሰው ወይስ የተሸሸ ሁለት ስክሪን ስለሆነ ያላችሁበት የተሸሸጉ ሰዎች አሉ ኦኬ ቦሰና ቦስ ለጣሊያን የሰጡበት ምክንያት ያኛው የአሉላን አባ ነጋ ለማዳከም ማለት ነው። አባ ነጋ በተለይ የባህር ነጋሽ መሪ ነበሩ። የአፄ ኃይለ ስላሴ ጦር መሪ ነበረው። በተለይም አፄ ኃይለ ስላሴ በዛን ሰዓት አፄ ኃይለ ስላሴ አፄ ዮሐንስ ቸኩላለ መርዙ አፍ ላይ ስላለ ጫት በልታል መሰለኝ ዛሬ መልሰዋል አሁን ሁለት ተመልሰዋል ምን ያህል መሳሪያ ነው ምን ያህል መሬት ነው የሰጡ በራኪ ምን ያህል መሬት ሰጡ 47000 ማይል አሁን የሰጡት ጥሩ ይሄድና አሁን ወደፊት እንሄዳለን ራማ ተሸሸገች መጣ ነበር ሾልካ ጠፋች ይገርም እኮ ነው ሰው አሁን ወደፊት ይሄዳል ያሉትን ጠይቀን ያልጠየቁት ኋላ እንመልሳለን ማን ነው ዳንኤል አለ የለም ሁለት ስክሪን ስላለ ሆሎ ዳንኤል ቢሰጠኝ የለም ኦኬ እሱ በጋ በሰርግ ላይ ነው ያለው ወደ ሳምሶን ሄዳለሁ ሳምሶን አቤት እንደምን አልክ እግዚአብሔር ይመስገን ተጠናክረህ ነው መሰለኝ ያለኸው
ያው ለከታተል ብዬ ነው ፕሮፌሰር መንገድ ላይ ነኝ ሁሉም ሰው መንገድ ላይ ነው እኛም ይሄም እኮ ብዙ ነው ሁሉም ትግል ይቀበላለሁ እሺ When did EPRDF took over Addis Ababa and what happened to Ethiopian army? Shabia and EPRDF milut coalition ya had a coalition ne yalut ahun Addis Ababa be akazu wala ye meche azu Addis Ababa Ethiopia wotadorochis min honu ba 1983 lay tekotatarut ya ba mare ya be gizena zeta ma mare ya be gizu lekna አዎ እና በዛን ሰዓት ላይ የኢትዮጵያ ወታደሮች ደግሞ ተበታተኑ እንዴት ተበታተኑ ዝም ብለው ሮጡ በየቤታቸው ሄዱ አዎ የአብዝ መናብኝ አንድ ወታደር ዝም ብሎ ይበተናል ወደ ቤቱ ሮጣ አማራሩ ተበትኗል የሚመራቸው ከሌለ ወደ ቤት ሄዳሉ በቃ እነሱን አንደኛ የዋናው መንግስት የሀገሪቱ ዋና መንግስት ሸሽቶ ሄዷል እና ከነሱ በታች ያሉት በሙሉ ሃይ የሚለው ፕሬ ማለት የሚያዛቸው ኃይል ስላልነበረ በዛን ሰዓት ተበታትኗል ሁለት ጥሩ ነው ሞራልስ ጥሩ ነው ጥሩ መልሳሃል ጥሩ መልሳሃል ግን ሌላ ሰው እንዲረዳ አፈልጋለሁ አሁን ጠንካራ ያለ ደሞ ማንንም የሚያብራራው ጥሩ ነው ማንንም ሳንጥቆ የሚገባ ኦኬ መጣባታ አሁን ወደ ሷ ጥያቄ ለኔ ነው ራማ እሺ አንተ የኢትዮጵያ ወታደሮችን መሳሪያቸውን አስረክበው ኤርትራ ምድር ጥለው እንደወጡ ግፊት ተደረገባቸው። በማን? በእንትን የሀገሪቱ እንዲገባ በገፋፋው ነው የአውሮፕላን ትንሽ በኤርትራን አለበት። እሱማ እነሱ አሉ ግን የውጭ እጅ ነው ያለበት እነሱማ የኢህአዴግ እኮ ውስጥ እንትን አለ ወይ ሻቢያ አለ ኦኤልኤፍ አለ ሁሉ አሁን ኢህአዴግ ብለናቸዋል። አሁን ማን ነው እነኛ ወታደሮች እንዲያዝ የኢትዮጵያ ወታደር መሳራቸውን አስቀምጠው እነኚህ ሽፍቶች ከተማ እንዲገቡ የፈቀደላቸው? ኤርትራ የሚባል የለሽው ሻቢያ ነው። ሻቢያ ኤርትራ ነው ኤርትራ ኦኬ አሁን ማስ አልመለሽ ላጠገብሽኝ ማርቆስ ይመልሰዋል ማርቆስ ማጅን አዘቁጭ ብለህ እኮ ነው አውርደውና እንለባቤት ይላል ዛሬ መነሳት አለብህ ጽምነ የከበደ ማነው ዛሬ ባይዱ ኦኬ ጃና ነሳች ቀጥ ባይዱ እንደ ማን ነገራቸው እንዲያስቀምጡ መሳሪያ እንደ ሻቢያ ልቅ መሳሪያቸውን አስቀምጡ ሲል የሚዋጉት ሰውዬ የመሳሪያ አንተ አስቀምጣለህ እንደ ኋላ መንገድ ላይ ለመተኛ ማን ያሳተላላቸው ተናገር የእንተንም አሜሪካንና ምዕራባውያን ነበር አሜሪካ እስራኤል ምዕራባውያን ማነሱን አምነው ነው ይሄን ማመን አልነበረባቸው ነው ራሳቸው ኦርጋናይዝ መሆንና ሪአክሽን መውሰድ ነበረባቸው እንጂ መንግስቱ በሮሴ ይሄን ያህል ሽወታደል ለቆ አስረክቦ አስመራንም ሁሉን ለቆ መሄድ አይችልም ከዛውስ አነስተኛ መሪዎች መዘጋጀት ነበረባቸው እና በጣም መጥፎ ሁኔታ ላይ ነው ወደቁ በእነሱ ቦታ አንሁን አሁን ማለች ራህም አለች እንዴት ነሽ አለች መጣለው ጃፋር አንተ ጥያቄ አለኝ መልስ አህል መስሎኛል ግን ለሌላ ሰው የተዘጋጀ ጥያቄ ራማየት እንደሾለን ከቻናከ አለ ፕሮፌሰር ካለሽ ጥሩ መኖርሽ ነው ማለት ያንቺ ወደ ኋላ ይሄድ ነው ያንቺን ፈልጋ ማርቀና ነው ፕሮፌሰር ዲዝ አስቀላላ ለነኝ ብለሽ ከባድ እኮ ነሽ አንቺ ለቀላል ምሰል ለቀላል ሰው ነው ወንጨረሰና ያንቺ ጋር መጣለን አሁን ተናጋ እንሂድ ተስፋዬ ጋር ተስፋዬ አለ ተስፍሽ ተሳይ አቤት አቤት አለ ፕሮፌሰር አሁን ሲተጠናከክ ይመስለኛል ካቀድሙ አይደል ምንም አይደለም ኦኬ መጨረሻ ቀላል ጥያቄ ነው የምጠይቅህ ኦ
What did EPLF, when did EPLF control the conference held in Addis Ababa? And what was the outcome of that conference? Addis Ababa had a regular conference machine, but EPLF was a better conference. Addis Ababa had a regular machine. የኤርትራ ድርሻ በዛ ላይ ምንድን ነበር? በ1991 ነው እና በ1993 እንሰም እንደረጋ ቀጥል ልክ ነህ እኮ ቀኑን አታውቀዋለህ ከምን ቀን እስከ ምን ቀን በ1991 ቀኑን አታስታውስም በ1991 ነው ምን ይባል ነበር ስሙ? ፒስ ሰላም ፒስ ኤንድ ዲሞክራሲ ልክ ነው ታስታውሳል? በዛ ላይ ምን ውጤት መጣ ከዛ ውይይት ውስጥ? ከውይይት ውስጥ አውያቃሰት ከነ ያለው ሌላ ሰው ቢረዳ ተሻለ ይመስለኛል ባይዱ ልትረጁ ነው ወይስ ሌላ ሰው ቢረዳው ጁናንሳ ምንድን ይሄ ከባድ ቀን የመጨረሻው ቀን ቀውጥ ቀን ባይዱ ጂሽናን ስተሽ ነው ረስተሽ ነው ረስቸው ነው ሶሪ ፕሮፌሰር ጂሽናው ልጅ እንዳደክምሽ ሰይድ እንዳነሳና ቃለን ሌላ ሰው የለም ሰይድ አሬት ፕሮፌሰር ምን ሆነ እሺ ግሩ መንገድ ከስከስ ብላውራው አቸኩል ምክንያቱም እጫቱ በጣም አቸኩል ይመስለኛል ረጋ እሺ ፕሮፌሰር ያባሳተኝ እንተናን የሽግሩ መንግስት ጀነራል ያደረገበትና በዚህ ላይ ያው ለካቢያ ለጻነቷን ተጨታው ትራፊክ ስራተኝ እንደተከፈ ጥሩ ነው በጣም ጥሩ መልሰሃል አሁን ተስፋም ትንብላት ማናት ስማ ነቢያት የለችም ወደ መጨረሻው ገጽ ይሄድ ነው ጃፋር ጥያቄ ተጠይቀሃል አልተጠየቅም ይተደ እንደመለሳል ጃፋር ሄደም እንደወጡ ሄደ ተስፋ እኮ ጨረስ እንዴ ሳልጠይቅ እጅን ታነሳለህ ጃፋር መልሰሃል አይደል ጠይቄያለሁ ፕሮፌሰር መልሰሃል ተመልሰሃል ሌላ እንደገና ፎቶ እንድትብቅዳራ አናቀም ሁለት ጊዜም ጠይቀህ አንችልም የመጨረሻው ጥያቄ አንተና እንዳይወድቅ አሁን እንተና እንዳይወድቃል ችግር የለው ኦኬ የት ሄደች አዳኑ አዳኑ ወደ አዳኑ መጣ አዳነች አንቺ አዳነች አቤት አቤት ይሰማኛል እንደ በቴሌቪዥን እያየሽ ነው አይደል በወዳ በኩል አይ እየሰማሁ ነው ሰማሁ አንቺ አሁን ምጠይቅሽ ጥያቄ when did Eritrea succeed from Ethiopia መቼ ነው ኤርትራ ከኢትዮጵያ የተገነጠለችው በ1923 ማለት ነው 22 23 አመት ነው ነው ቀን ነው ምን ፈልግ ቀን ነው ለከና 24 5 አመት እሺ ወደዛ አካባቢ እሺ ባንቺ ቋንቋ ነው አንዴ ኤግዛክት ቀኑን አላውቀው አሁን ጠፋሽ አሁን ሌላ ሰው ድረዳሽ እንሄዳለን ሴቶች ግረዳታለ መቼ ነው ኤርትራ ነጻ ወጣች ኦኬ ኦኬ አንተ እርዳት መቼም ሳውን ተሰቃይታል ቦሰና እሺ ፓትራ ዴቶ ፓቆታዘ ካስታ 83 ለማን ነው ተገነጠለ? ከማን አስስ? የተገነጠለችበት ኦፊሻል የተገነጠለችበት ቀን? ግንቦት ማን ነው የሚረዳው? ዙሪያውን ነው የምትሽከረከር? እኔ ቁርጥ ያለ የሚነግረኝ በእንግሊዝኛ ወይ ነው? ማን ነው የሚያወራው? አዳኑ አንቺ ነሽ እንዳለሽ እንደዚያ አሁን እሺ ኢህአዴግ የገባበት ቀን ነው ኤርትራ የተገነጠለችው ቀን ከዛ በኋላ ነው መጀመሪያ አስመራ መጀመሪያ ተቆጣጥሯል ኦፍ ኮርስ በኋላ ነጻ አውጥበት ቀን መቼ ነው በእንግሊዝኛ የሚነግረኝ ኦ ማርቆስ ነፍስ ይዝራል ይመልስ ፈልጋል ይሄን አዳኑ አሁንም እየሞከርሽ ነው አይደል አዎ አይዞሽ ሞክሪ አለዛ ሌላ ጥያቄ ትመልሻለሽ እሺ
እንትን እሺ በል ማርቆስ ማንሱር ቃል ለጥያቄ እንኳን ደህና መጣ ከክብ ተነሳ ማርቆስ መልስልን ተረስቷል ብላሁን በቃለ መልስ ሚክሮፎናት ምን ከታሳይ ቀጥል ማርክ 6 May 1998 በአውሮፓን አዎ እሱ ማጦርነቱ ጊዜ ነው ሁለቱ የተዋጉበት ቀን ነው ተሳስተሃል ዛሬ አንተ ቀን ወቃቢያ አይደለም ያንተ የሆነ ከሆነ ነገር አባ መጀነራል ግን ቡና አፍልተ አንተ ጉደኛ ይሄንን በጣም ሲምፕል ጥያቄ ነው መመለስ ኦኬ የተበደለሽ ልጅ አለ እስካሁን ድረስ ማናት ቤቲ በ1993 ምን ቀን ቀኑን አላስታውስኩትም ሜይ የስ ሜይ ሜይ 6 አይደለም ወያኔ መቼ ነው እንትን ያለው በ1991 አዎ ግን 93 ሜይ ስንት ቀን ማንም ይረዳል ኦኬ ጃፋ ሜይ 24 ነው በቃ አለቀ ተዘግቷል ሜይ 24 አሁን ወደ አለ ወደ እንትና ሄዳለሁ ተሸሽ ያቁጭ ብላለች እጅሽን አንሺ ወደ አንቺ እየመጣሁ ነው አገሽን ቀን አድርጊ ኦኬ አይዳ እንዴት ነሽ አለ እንግሊዞች እኮ ተጠናከራችሁ ኦኬ አሁን አንድ ነገር እንድታብራሪን ይፈልጋል እስቲ how could you summarize Eritrean situation today የኤርትራን ሁኔታ እንዴት አድርገሽ ዛሬ ተገመግሚዋለሽ ባጭሩ እስቲ የኤርትራን ሁኔታ ስትናገሪ ባጭሩ how could you summarize Eritrea today what kind of explanation could you give about Eritrea today ባጭሩ እንደ ኤርትራን ዛሬ እስቲ ገምግሚልኝ ማለት ከምን ተነስቼ ሁኔታውን ያለ ምን እንዲ ነው መጨረሻ ላይ ተማራችሁት ነው ቪዲዮ መጨረሻ ላይ ሰምተሽዋል ቪዲዮ መጨረሻ ላይ ያለው ነው መደምደሚያው ያው አሁን ቶሎ ከኢትዮጵያ ጋር ባላት ነገር ማለት ነው በጠቅላላ ኤርትራን ባጭሩ በሶስት መስመር ግለጫት ከኤ እስከ ዜድ ያው ኤርትራ ማለት ከታሪኳ ጀምሪ ከታሪኳ ጀምሪ ባጭሩ ስንት ጊዜ ስንት አመት በጣሊያን ተገዛ በጣሊያን እንጃ ስንት አመት እንደተገዛች ያው የተገዛችው መጀመሪያ በጣሊያን በእንግላንድ በኢትዮጵያ በኢትዮጵያ ተገዛች ማገሯ ነው በሚኒሊክ ጊዜ ሌላ ሰው ይርዳል ሌላ ጥያቄ ጠይቅሽ ሌላ ሰው ልሰጠው ነው አንቺ ከውዶሻለ ለምንድነው why was war sparked between EPLF and TPLF 1990 ለምንድነው በሻቢያና በወያኔ በ1990 ጦርነት የተነሳው የደርግ አለመስማማት ነው ደርግ የለም ሞቷል ደርግ ጠፍቷል ዚምባብዌ ገብቷል ሰው የቀረው ሰው 121ዎችን ገሎ 20ዎች እሱ ብቻ ሲቀር አንዱ 120ዎችን ጨፍጭፎ አንድ ሲቀር እሱ ጠፍቶ ዚምባብዌ ገብቷል ሀገራችን ጉድ ቴድሮስ ነኝ እያለ ቴድሮስ ራሱ ተሰብቷል እንጂ ሀገሩን ጥሏል ብሎ ሄዷል አሁን የምናወራው ኋላ ነው ነፃ ከወጡ በኋላ ወረቀት አታንኮሻሹ ይህን አዳምጭ በቃልሽ ትመልሸዋለ ሻቢያና ወያኔ ለምን ተዋጉ ሻቢያና ወያኔ የዛሬ 17 ዓመት ምናምን ገደማ ለምን ተዋጉ ሻቢያና ወደ 200,000 ሰው አልቋል ለምን ተዋጉ ስላልተስማሙ በምን አንድ ላይ ለመስራት ፖለቲካቸውን አንድ ላይ ለማድረግ አለመስማማታቸው አንዱ እሱ ነው መሬት አት ካሜራውን ይው ከናበ ወረቀቱ የፈለግሽ ነው ለምን አንደኛ እሱ ነው ኦፍ ኮርስ እሱ ነው አለመስማማታቸው ሌላ ምክንያት ሆይ ጨማምሪ ምን ያለ ያው ሌላ ምክንያት ኢትዮጵያ ለማሸነፍ አልቻለችም በቋ አይደለችም ኤርትራ በዛ ሰዓት
እንዴ የድረስ ገብታ ያዘ ወያኔ የድረስ ገብታ ያዘ ኢትዮጵያ አንልም ብቻ ወያኔ ኢትዮጵያን ወክሎ ስለሚዋጋ ኢትዮጵያ ያ ወያኔ ያ የድረስ ሄደ የድረስ ገብታ ኤርትራ እስከ አሰብ ድረስ ነው አሰብ ውስጥ አልሄደም ሌላ ሰው ይርዳሽ እንን ማልመለሽ ሌላ ሰው ይረዳሽን ፈልጋ ወደ ራማ ልሂድ የሷን ጥያቄ ሆናል ጨፍነን እንሂድ ራማ የቴሌ ሾልካ ሄደች ራማ ጥያቄ መጣል ሲባል ይሄዳሉ እሺ ራማ እንደምን ዋልሽ ሰላም ሰላም ነው ሰላም ይያለም አንቺ አልቋል ብለሽ ነው ሽል ብለሽ መጨረሻ ይመጣል እሺ ኤርትራን ሁኔታ ባጭሩ ገምግሚልኝ አንቺ ኤርትራ ከተገነጠለች በኋላ ያለው ሁኔታ ነው የኤርትራን ታሪክ በሶስት መስመር ባራት ግለጭልኝ መዝጊያችን ነው ኤርትራ ባጠቃላይ ከኢትዮጵያ ከተገነጠለች ኖ ኖ ኖ ከመጀመሪያው ጀምሮ ታሪኳን በአራት በአምስት መስመር ታ ታ ታ ታ ታ አድርግልኝ ቪዲዮሽ የተዘግ እሺ ሌላ ጥያቄ ልጠይቅሽ When did Eritrea become a member of the United Nations with the support of whom? መቼ ኤርትራ ወደ ተባበሩት መንግስታት አባል የሆነችው በማን እርዳታ ነው? ራማ ራማ ወይም አዳን ማና ራማ ወይም አይዳ ሁለታቸውን ከፍቻለሁ መልሱ ይሄ እሺ ኤርትራ የምትረዳበት ሀገሮች አባራ ሀገሮች ነበር ነበር ዝጥሩ ነው የተባበሩት መንግስታት አባል የሆነችው መቼ ነው በማን እርዳታ ነው? በጣሊያን ማጥሎ ወጣል። አሁን እኛ ሀገር ላይ ያለው መቼ ነው የተባበሩት መንግስታት አባል የሆነችው? በ1983 በእኛ 90 ያረቀዋል 91 ሞሮለስ ትንሽ አንድ ሁለት አመት መጨመር አለብሽ እንጂ አታውቂያትም ማንም ይረዳት ማርቆስ ዛሬ ነፍስ ቢዘራበት ስቲ ማርቆስም ዛሬ ብዙ ጺሙ ከብዶታል እሺ ማርቆስ 1983 ነው ዩናይትድ ኔሽን ሜምበር ያለ ቀኑስ ቀኑ አዎ ቀኑስ ቀኑን አታውቀው ማንም ይረዳው እዚህ እጃችን አሱና ተናገሩ እትራካ መቼ የተባበሩት መንግስታት አባል እንደሆነች አልችል ተነጋግረናል። ማወቅ አለብን ሁሉን ነገር። ኦኬ እጇን አነሳች። አዳኑ በሜ 28 1993 ስንተኛ አመቷ በስንተኛ አባል ሆነች? ስንተኛ እንጃ ኢንተርኔት ላይ አይተሽ ነበር የመለሽልኝ ግን ቀስ ብዬ አስኩሽ ያስኩሻዬ እኔ አውቃው ስንተኛ ባል ነው ሆነች ስንተኛ ባል ማንስ ረዳ አንዱ መልሰሻ ላያየሽ እኮ ነው ጎበዝ ነሽ ማንንም ይረዳት አዲሱ አቤት መቼ ነው የተባበሩት መንግስታት አባል ሆነች የለህም እንዴ ተኝታል አይ የተከታተልኩ ነው ኦኬ ነገረኛ ለመቼ ነው አባል ሆነች አላቆም ፕሮፌሰር በጣም ጥሩ ማርቆስ እንደገና መጣ አሁን ተመልሶ ማርቆስ ዛሬ የለህም እኮ ያው በፍቅር አርብ ቀን ነው ሜ 28 1993 ስማ ልጅቷ አለችን አርብ መሆኑን አለምታየው ስና ስንተኛ አባል ሆነች የተባበሩት መንግስታት ማረዳት መጣቱ የነበረው ሀብት ስላሴ ነው ኦኬ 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 ተስፋዬ ጨርሰ በዚህ ብዙ ትንሽ ነገር ነው ብታውቁትም ባታውቁትም ችግር የለውም ተስፋዬ ተናገርና አንጨርሰ የረዳት ወያኔ ነው በጣም ጥሩ ወያኔ ነው የረዳ እንጂ ካለ ወያኔ እርዳታ ማን መንግስት አይቀበላት መዛደ ነፃነቷን እንደ ማናገር ትሆን ነበር ነብዩ ወስክንደር እንደ ማናገር ትሆን ነበር ወያኔ ባይረዳት ተምረነዋል ቤቲ እንደሱ ቤት ንብረት አይደለም እንደሱ አይደለም አዲሱ
ፓለስቲን ታውቆ በቃ እንደዛና ነበር የምትቀረው የራሱ መንግስት ሶማሌ መንግስት ካላወቀ የሶማሌ መንግስት ማለላን እንደዛ ቁጭላ ተቀር ነበር ኦኬ አሁን የመጨረሻውን እድል ልንገርሽ ቤቲ ቅድም ስላልመለሽ እስቲ ኤርትራን ሳማራይዝ አድርግልኝ ባጭሩ የመጨረሻው ቪዲዮ መጨረሻ ላይ ነው ትምህርቱ ይለፍሽ ትንሽ ለማብራራት ኤርትራ የተባለችው ሀገር የተፈጠረችው ያው ቅድም እንደተመለሰው የቅድሙን ተይው አሁን ያንቺ ንገሪ የቅድሙን እኛ ረስተነዋል ቅድም ምን ተመለሰ ቅድም ድገም ይውስ አርባ ዓመት ገብቶሻል አሁን ሳማራይዝ እያረግሽው ነው በጣሊያን 40 ዓመት አለም የተገዛችው አስተካክል 50 ዓመት በጣሊያን በእንግሊዝ ስንት ዓመት 10 ዓመት ቀጥ እንደሱ እያልሽ አብራሪ አሁን ጥሩ መጣሽ በጣሊያን 50 ዓመት የተገዛሽ አሳጠርሽው ውስጥ ያለው ዘመን ደግሞ በፊውዳል ተውጠው የነበሩ ሀገራት ነበሩ አገራት ነበሩ ብዙ አገሮች ናቸው አገር ነበር በፊዳሉላችን በፊዳል ነው ነበር ነው እሱ አጠራ አርጎ ኦኬ ማንንም ይረዳት ማንንም ጥሩ አርጎ ይሄን የሚያብራራሽ እንግዳ ማናት ባልዱ ሳማራይዝ አርግልኝ አሁን እንጨርስን ስጋም ቢያላችሁ ከገዛ በኋላ መንሱርን አፋጥ እሺ አመሰግናለሁ ፕሮፌሰር ኤርትራ 50 አመት በቀኝ ገዢ ስር ውስጥ ነበረች ከዛ ደግሞ ከደርግ ጋር ጦርነት ላይ ነበረች በኋላ በ1991 ነጻነቷን አገኘች ግን ያው ነጻነቷን ብታገኝም ህዝቦቿ በአሁኑ ሰዓት ያንን ያሉትን የገቡትን ቃል ኪዳን አላገኙም ህዝቦቻቸው እየተሰደዱ በባህር ያለቁ ነው ያሉት እንደገና ደግሞ እዛው ሀገር ውስጥ ደግሞ የፕሬስ ነጻነት የለም የሰው መብት ይረጋገጣል በእስር ቤት ይሰቃያሉ በተወርች እንዲሁም የትምህርት ቤቶች ይዘጋሉ ዩኒቨርሲቲዎች እንደዚህ ሌላው ደግሞ ህዝቦች የእምነት ነጻነት የለም እና በጣም ችግር ላይ ነው ያሉት ያው ነጻነት በጣም እኛም እናመሰግንሻለን ጥሩ አድርገው አሁን የሚያሳምረው ማን ይሄን ሎጂካሊ ጥሩ አድርገው የሚያብራራው ማርቆስ ነው ዛሬ ማርቆስ አብሮን ካለ ጅናስተን አብራራው እስቲ ይሄን ባጭሩ እሷ ያለችውን በደንብ ተምረዋል ጥሩ ብለዋለች ግን ከአሸሽለው በደንብ አልጠገብኩም እሷ ብላለች በጣም ያስመሰግናታል እንደ እሷ አስታውንደች የተናገረው በጣሊያን ቁጥጥር ስር ከዋለች በኋላ ሞሶሎኒ ነው ኦኬ ሳማራይዝ እንዲያደርግ የሚፈልግ ሰው ነው የሚፈልግ አንድ በአንድ ዲቴልስ እንድትገባ ቤቲ ሳማራይዝ ለማድረግ እኮ አልቻልሽም እንደገና ትገቢ ፈለግሽ ረስተሽን ወጂሽን አንስተሽ እጃረ የእሷ ቀን አይደለም ዛሬ እና ተዋ የማርቆስና እሷ ዛሬ የሉ አይዟችሁ ማን ነው ሌላ ሰው እንግዳ የመጨረሻ ቪዲዮ መጨረሻ ላይ ያለው ለመናገር ሞክር እስቲ ባይዱ በደንብ አድርጋ ገልጿለች ትንሽ እንድታብራሩት ነው የምፈልግ ለአዲሱ ልሰጠው ነው ካልሆነልሽ መጨረሻ ላይ የተናገሩትን የጣሊያን 50 ዓመት ኮሎኒ የእንግሊዝ 10 ዓመት እንዲህ እያልን ያብራራ ነው እሱን ትንሽ ጨምሪበት ከዛ በኋላ ራሷን እንትን ብላ ከወያኔ ጋር በተዋለችው ውል መሰረት ተገንጥላ ከወጣች በኋላ ያለውን ቃል ሳይጠብቅ በሀገር ውስጥ ያሉትን ህዝቦች እየጨረሰ ያለበት ሁኔታ ያለ ሀገር ነው። ትምህርት ቤት የሚባል ነገር የለም፣ ፍሪ ሚዲያ የለም፣ ፍሪ ኢሌክሽን እስከዛሬ ድረስ ጭራሽ ቶታል ኢሌክሽን ሁላ የለም። በአጠቃላይ
የራሱን ለተዋጋለት ህዝብ እየጨረሰ ያለበት ሁኔታ ነው ያለው። ህዝቦቹም ከዚህ የተነሳ ሀገሪቷን ለቀው እየወጡና ሀገሪቷ ባዶ እየቀረች ያለችበት ሁኔታ አለችበት ሀገር ነች በአሁን ሰዓት ኤርትራ። Thank you. ሁለታችሁ ባይዱና አንቺ በጣም ጥሩ ተዘጋጃችሁ ሌላ ሰው እንዲረዳት ፈልግ እንደምን እንዲምዘጋዘግ ፈልጋለሁ በዚህ ጉዳይ አላለቀም። አዲሱ ከሰጠሁት ይወረውረዋል እና ይዘጋዋል ታሪኩ። እስክንድርም ይዘጋዋል አውቃለሁ ሌላ ሰው ጋር ጥላውንም ነብር እንደሆኗል ዛሬ ነብሮች ጋር ልሄድም ዛሬ ሌላ ሰው መደም ደም ያንስተህ ነገር እሺ ሰውንም አናሰልቸው ጥላውን እንግዳ ነው ለጥላውን ድል ልስጠው። ኤርትራ በኃይለ ሥላሴ ዘመነ መንግስት በፌዴሬሽን ተተዳደር ነበረ። ከዛ በኋላ በጣሊያን 50 አመት በቀኝ ግዛት ተገዝታለች። በልቶ አንተ መጀመሪያ በኃይለ ሥላሴ ፌዴሬሽን ሆነች ጣሊያን ከዛ በኋላ ነው የመጣችው። አንተም ዛሬ እንዴት ነው አደ ታይሚንግ እንኳን የለህም እንደ አንተ ዛሬ ማርክ ነው መሰለህ ነገር ያገ ወደ አዲሱ ሊዳ አንሰለች አዲሱ ጋር ያው በመጀመሪያ በጣሊያን ባህነት ተገዝታለች። በስ 20 አመት 50 አመት እሺ ቀጥል እስከ 1941 ማለት ነው። ከዛ በኋላ በእንግሊዝ ስር ለ10 አመት ቆይታለች። ከ1951 እስከ 61 ድረስ በኢትዮጵያ በኮንፌዴሬሽን ተጠቃላ ነበር። መጨረሻ ላይ ኮንፌዴሬሽኑ በኃይለ ሥላሴ አማካኝነት ተጠቅልላ ወደ ኢትዮጵያ እንድትገባ ተደረገ። ከዛ ላይ ለ30 አመት የኮንፌዴሬሽን በኋላ ወደ ኢትዮጵያ ተጠቅልላ ምን ሆነ? በኮንፌዴሬሽን ነው እኛ ጋር የገባ አይደለም? ኮንፌዴሬሽኑ ፈርሶ ኮንፌዴሬሽን አይደለም ኮንፌዴሬሽን ከኢትዮጵያ ጋር ሆነ አጣቀም ፌዴሬሽን ነው ኮንፌዴሬሽን ለያል ወደ እንደሱ ይዛለ ኮንፌዴሬሽን አለ ባንዲራ አላቸው መገንጠል ኃይል ያላቸው ናቸው። ፌዴሬሽን ነው ማለት ነው። ቀጥል ተለተ አንድ ሰዓት ረጅም የሆነ ጦርነት ኢትዮጵያ ጋር አደረገች ከደርግ ጋር ማለት ነው። ሌላ በ1990 ቀጥል በ1991 በወያኔ አማካኝነት ነጻነታቸውን እንዲያገኙ እና በ1993 ተገነጠሉ። ነጻነት አላገኙም። ኤርትራውያን ነጻነት ላይ ናቸው ብትል ያስደነግጣል። ተገነጠለች ኤርትራ እየተጨፈጨፉ ነው ብላ እንግዳ ወርቅና ማናት ባይዱ በደንብ አድርገው አብራርተውልናል። አንተ አሁን ምትል አንተ ሎጂክ ሌላ ሎጂክ ኢንዲፔንደንስ ሰክሴሽን ነው። ከኢትዮጵያ ተገነጠለች ነጻነት የሚባል የህዝቡ መብት ዲሞክራሲ ተከብሮ በስነ ስርዓት ሲካሄድ ነው። አንድ የጎደለ ኢንግሪዲየንት አለ ወደ እስክንድር ልሂድ። ልጆች አሉትን ሴቶች ሁለቱን ሴቶች በደም ተናግረዋል። አንድ ሌላ የጎደለ አለ መሃል ላይ አሁን እየተሰራ ያለ ሰሞኑ ሁሉ ኦኬ ማንንም ይረዳ ማርቆስ ጂና አወዶ ምክንያቱም ዝም ብለ ለምታነስ ዛሬ ውቃቤ የለህም ብለናል። እንግዳ ለመናገር ለመጨረስ ፈልግ ካልሆነ ኦኬ ቀጥል። አመሰግናለሁ ፕሮፌሰር። ከመጀመሪያ ሄደ ራናው ታርገው ልጆች ያሉትም ጭምር ጥሩ ነው የመለሱ ፖይንት አግኝተዋል። ራናው ታርገው ፋዝ አንዱ ያው የቀረው ኤርትራውን ፕሮክሲ ዋር ፋውት ታደርጋለች በአልሸባብ እና በጂ 7 ያው አንድ የነበረው ዩኒቨርሲቲ ክሎዝ ሆኗል። እሱም ብለውታል ብለውታል። ጎሄድ ጎሄድ ደግሞ ይችላል ኤሌክሽን የለም ኮንስቲቱሽን የለም ፓርላማ የለም። አንዲስ አፍሪካ ኖርዝ ኮሪያ ነች። አዎ የአፍሪካ ኖርዝ ኮሪያ ነች። የውጭ ሌላ ምን ትሰራለች ምን ታደርጋለች? ሌላ አልሸባብን አሁን ታደርጋለች ፕሮክሲ ዋር ታካሄዳለች። አሁን እኛንም አስገብታ ነበር አልሆነም። ከዛ አላሻቢያን ዜ ይሄ ነው መልሱ። ሶስታችሁ መልሳችሁታል ጥሩ ሁኔታ። አሁን መንሱርን የመንሱር ጥያቄ ነበረ ከተገኘ ለመንሱር ልስጠውና ጨርሰናል። ዛሬ መንሱርን ሰምተን እንዳይቀየመ ማለት ነው። ለዚህ ብሎ መጥቶ መንሱር How was the federation solution viable to Ethiopia and Eritrea? How could the federation solution could be viable to Ethiopia and Eritrea? How?
ፌአብል የሆነ ፌዴሬሽን አ ኮንፌዴሬሽን ኢትዮጵያ እና ኤርትራ ለመስራት ከፈለጉ እንዴት መሆን አለበት? ሰባተኛው የኤርትራ ኩዌሽን ላይ ነው። መንሱር እንደምን አለህ? እንደምን አደርክ? ፕሮፌሰር ነኝ። ሰሞኑን በሰላማዊ ሰልፍ ጊዜ አልነበረኝ። አዎ አንተ ትራምፕን የተቃወምክ ነው እንዴ? ኦኬ ኦኬ ገብተኛ። የትራምፕ ተዋጊ ነህ። ማን ይህንም ያብራራው መደምደሚያ እናድርገው። ኤርትራና ኢትዮጵያ አብረው ይሄዳሉ ቢባል ምን አይነት ኮንፌዴሬሽን መፈጠር አለበት? የመጨረሻ መደምደሚያ ምን መሆን ነበረበት? ምን አይነት ኮንፌዴሬሽን መፈጠር አለበት? ማንም ኦኬ እንስማሽ። አሁንም ከቻልሽ የመጨረሻ አድል ልስጥሽና በዚህ ነው የምንጨርሰው። የዲሞክራሲ ሀገር መሆን አለባቸው። ትክክለኛ ዲሞክራሲ ሀገር። ምን አይነት ፌዴሬሽን መፈጠር አለበት? እሱ አንዱ ነው። ፌዴሬሽን ነው የምናገርሽ። ምን መሆን አለበት? ኤርትራና ኢትዮጵያ ፌዴሬሽን ይሁኑ ስንል ምንድን ነው የጎደለው? ባለፈው ጃንሆይ ጊዜም አሁንስ ብናደርግ ምንድን ነው መሆን ያለበት? መደምደሚያ ትክክለኛ ፖለቲካና ትክክለኛ የዲሞክራሲ ስርዓት መኖር አለበት። ልክ ነሽ፣ መቶ በመቶ ልክ ነሽ። ግን ብዙ አልጠገብኩም። ማን ብራኪሽ ታሪካዊ ሪጅናል ኪንግደሞችን አካባቢዎች ፌዴሬሽን አግኝተን አብረን ልንኖር ይቻለን። አብረን በኤርትራ ለመሆን የኤርትራ ፌዴሬሽን ሲከበር ኢትዮጵያ ውስጥ ምን አይነት ፌዴሬሽን መኖራል? ኢትዮጵያ ራሷ ፌዴሬሽን ውስጥ መሆን አለባት ማለት አለብን። ፌዴሬሽን ውስጣዊ ኢንተርናል ፌዴሬሽን ምን አይነት የቋንቋ የዘር ፌዴሬሽን ነው? ምን አይነት ቋንቋ የተከፋፈለ መሆን የለበትም። ያ ደግሞ አገሪቷ ይጥላታል። ጥሩ ነው። እሺ ጨርሰናል። ፖይንት ሁላችሁም ወስደን ለራሳቸው አጨብጭቡ። አንድ ሀብት አልከፈትላችሁ። ጫጫታ በጣም ኃይለኛ እንዳለ አውቃለሁ። አንድ ሀብት አጨብጭቡና እንዘጋዋለን። በጣም የመጨረሻው ጊዜ ነው። የኤርትራ ዊ ሀቭ ፊኒሽ አባውት ኤርትራ ዊ ሀቭ ኦል ፊኒሽ አባውት ኤርትራን ኩዌሽን። ይኸው እንደነገርኩ ዊ ሀቭ ደን አባውት ቱዴይዝ 64 አወር ኮርስስ 64 ሰዓቶች ነው ያደረግነው። 16 አወርስ ሰሚናር ዲስከሽን 16 ሰዓት የሰሚናር ዲስከሽን አድርገናል። ዛሬ ስምንተኛው ነው። ስምንት ጊዜ ሁለት ትምህርቱ 20 እያንዳንዱ ሁለት ሰዓት በላይ ኦልሞስት 68 አወር ወስዶብናል። ኤርትራን በሙሉ ከመነሳ እስከ መጨረሻው ድረስ አውቀናል። ቪዲዮም ወደኋላ ዲፕሎም ፈተና ስንመጣ አንድ የኤርትራ ጥያቄ ሊኖር ይችላል። መርጣችሁ ሶስት አቅርቤ አንዱን ትመልሳላችሁ። ሌሎች ጥያቄዎች ይኖራል። ኔክስት ዊክ ሜተድ እንማራለን። ምክንያቱም ስለ ዲፍረንት ሊብሬሽን ፍሮንቶች ለመጻፍ ለመናገር እንድንችል የዛሬው እንዴት እንዳገኘ በዛሬው ላይ እንግዳ እንደተሰማሽ ተናገሪ። ተሳ ሌሎቻችሁ ቪዲዮአችሁን ክፈቱ። ቀጥል። በጣም ጥሩ ነበር። ማለት እያንዳንዱን ነገር ኢቨን ወደፊቱም እንዴት አነት መፍትሄ ሊኖር እንደሚችል ያየንበት ሁኔታ ነው ያለው። ኢትዮጵያና ኤርትራ የሀገራችን ጋር የነበራ ችግር ምን አይነት እንደሆነ፣ ለወደፊቱስ ምን አይነት መፍትሄ ቢኖር ነበር ወደ አንድነት መምጣት ሰላም ሊኖር የሚችለው የሚለውን አይነት ነገር ነው ያየ ነው። አመሰግናለሁ። ትንሽ ተምረሻል? አዎ። እናመሰግን። አዲሱ ትምህርቱ እጅግ ጠቃሚ ነው። ስለ ኤርትራ ጉዳይ ከመነሻው እስከ መጨረሻ ከማወቃችን በላይ ለወደፊቱ ሁለቱ ህዝቦች ቢኖሩ እና ዲሞክራሲ መጥቶ እንዴት ማምጣት እንዳለብን ሶሉሽኑ እንደ ችግሩ አይተናል ማለት ነው። ለቀጣይ ምን ማድረግ እንዳለብን ለሳም መልስ ለመስጠት ስለ ኤርትራ ጉዳይ ጥሩ ስንቅና መሳሪያ ይዘናል። ወደፊት ምክንያቱም አላለቀም። አሁን ሊምፖ ውስጥ ነው ያለን። ኖ ዋር ኖ ፒስ ስለሆነ አስቸጋሪ ሁኔታ ላይ ነው ያለን። ስለዚህ ነገ የሚሆነው አይታወቅም። ሁለቱ እንግዶች ጋር እናንተ ሁለት ምን ቴድሮስ እና ሀብቶም ቴድሮስ ሀብቶም ቴዲ ምን አገኛችሁ ዛሬ? ወይንስ ብቻችሁን እያወራችሁ ነው? እኛ ብቻችን እያወራን አልነበረ? አንተ ስለ ራስህ አውራ። ቴዲ ምን አገኘህ ዛሬ?
ዛሬ ኦልሞስት ብዙን አልፎናል ምክንያቱ ከበፊት የተማራችሁት ነው መልስና ጥያቄው ላይ ነው ምን ስላለፈ ሳይሆን አንተ እንድትመልሳው መልስና ጥያቄው ላይ ምናምን አስተማረውን ሳላስተማረህም አስተምሮኛል በጣም ብዙ ነገር አስተምሮኛል ለምሳሌ ኤርትራ አሁን ያለችበትን ቅርጽ ከየት እንደመጣ በምን እንደመጣ ያለውን ነገሮች አሁን ነው የገባኝ thank you ያው ጓደኛ ሀስ ነው እኔም ተምሬያለሁ በፊት ያላወቅነው ነገር አውቀናል ምን ለምሳሌ ምን አወቅ ለምሳሌ ኤርትራን አንተ ቴዲ አይደለም የምትረዳው ተገስታ እንደነበረ ምናምን አላውቅም ነበር እንደውም ተገስታ እንደነበረ ቴዲ እንዴት እሱ እየረዳ ነው ሌላ ነገር አውራ አይደለም ማለት ሌላስ ምን አገኘ አንተ ቴድሮስም አትልም ራሱ አስብም እንዴ እና እሺ ስለ ጦርነቱ ምናምን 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 በዚህ በጦርነቱ በዛ ምናምን ቤቲ ምን አገኘች ዛሬ እንዴት ነው ካልኩሌት የምናደርገው ፓርቲሲፔሳችሁን ጭምር ነው መመለሳችሁ አለመመለሳችሁ ሳይሆን ተሳትፏችሁ ነው ቤቲ ግን አለው ፕሮፌሰር ዛሬ እንደ ሁልጊዜውም ጥሩ ነው በአጠቃላይ ደግሞ የኤርትራን መፈጠር እና እንዴት ኤርትራ እንደተፈጠረች እና የኢትዮጵያን ኤርትራ ችግር እንዴት እዚህ እንደደረሰ እና እንዲሁም ደግሞ ለወደፊት እንዴት መፍትሄው እንደሚፈታ ትምህርት ወስደንበታል ጥሩ ነው አመሰግናለሁ ጥሩ ነው በጣም ጥሩ ነው አንቺም ተሳትፎሽ መሞከርሽ ይህን ነው እንፈልገው አንድ ሰው መልስ መስጠት ብቻ አይደለም ማነሽ አይዳ ለንደን ምን ተማርሽ አቤት ፕሮፌሰር ደስ ይላል የኤርትራ እንዴት መፈጠሯ እንዴት እንደሆነ እስካሁን ድረስ ያለውን ነገር እንደገና ኤርትራ ደግሞ እስካሁን ድረስ ባለው አገዛዟ በራሷ አገዛዝ ሳይሆን ተገዝታ ለረጅም ዓመት የኖረች ሀገር ናት ይህንን ከ1991 ዓመት ጀምሮ እስካሁን ድረስ ያለውን በራሷ አገዛዝ አገሯን እየመራች ሀገር ያለች ሆና ግን እስካሁን ድረስ ኤርትራ በጣም እየተበደለ ያለ ህዝብ መሆኑን ያየሁት ለምን በገዥውም ራሷንም እያስተዳደረችም ሆነው የሀገሪቷን ህዝብ በትክክል እያስተዳደረች ያለ መንግስት አይደለም አሁን ያለው ለረጅም ዓመት በቀኝ ግዛት የተገዙ ናቸው ይህንን ብዙ ተምሬያለሁ ፕሮፌሰር አዳነች ሾልካ ይላሉ ባይዱ እሺ ፕሮፌሰር አመሰግናለሁ ከዛሬው ጥያቄ እና መልስ ያው እንደ ሁልጊዜ ብዙ ትምህርት አግኝተንበታል ዋናው ግን የኤርትራን አብዛኛው ችግር እና አሁን እስካሁን ድረስ ኢትዮጵያና ኤርትራ ህዝቦቻቸው ከባድ ችግር ላይ እንዳሉ በሰፊው የተረዳሁት ነው አመሰግናለሁ የኤርትራ ችግር አለም የኤርትራ ችግር የኢትዮጵያ ችግር ነው የኢትዮጵያ ችግር የኤርትራ ችግር ነው ኤርትራ ደህና ከሶማሌ ደህና ካልሆነች ኢትዮጵያ ደህና አትሆንም ሱዳን ደና ካልሆነ ኤርትራኛ ካልነበረች አላለቀም ቦርደሩ አልተለካም ህዝቦቻችን በደንብ ዛሬ ለማለት እንድትሞክሩ የፈለግ ነገሩ እንዳላለቀ ነው አላለቀም እስክንድር አመሰግናለሁ ፕሮፌሰር እኔ በዚህ ትምህርት የተረዳሁት ምንድነው ይሄ የተሰጠው ርዕስ ራሱ አንኦፕን ቡክ ነው ያልተዘጋ መጽሐፍ ነው በዛ ላይ ደግሞ በዚህኛው ጄኔሬሽን ያልተፈታ ነው በሚቀጥለው ጄኔሬሽን ድረስ ገና ችግሩ የሚቀጥል ነው የኢትዮጵያ ውስጥ እና ኤርትራ ውስጥ አስተማማኝ ሰላም እስኪመጣ ድረስ ይሄ ችግር መፍትሄ ያስፈልገዋል ማለት ነው መፍትሄውም ተቀምጧል ኢትዮጵያ በፌዴሬሽን ያሉትን ታሪካዊ አገዛዞች ቦታዎች በአጠቃላይ በፌዴሬሽን ከተዋቀሩ በኋላ ወደፊት ኤርትራን በዛ ተስባ አስተማማኝ የሆነ ዘላቂ የሆነ ሰላም ወደፊት መምጣት አለበት እዚህ አካባቢ እና ይህን የተማርኩት አመሰግናለሁ በጣም ጥሩ በቃ እንዴ ደስ ይላል ይህን ስሳማራሱ ደስ ይላል ነቢዩ ጋር ይደም እናንተ እኮ ፊድባክ እየሰጣችሁን ነው ስለዚህ እናንተም ትልህ ወርቅ ነው ተለቅ ያለ ትምህርት ነው ከዚህ በፊት የነበረኝም ብዥታ ስለኤርትራ በጣም ነው ክሊር ያደረገልኝ እንደውም እኛም ኃላፊነት አለብን ህዝቡንም ኤርትራንም ህዝብም የኢትዮጵያንም ህዝብ
አውርናንስ የመፍጠር ነው። አስካውን የኛ አካል እንደሆነች በተሳሳተ በብጅታዎች ኮንፊውዝ ዶኖ ልክ እንደተገነጠሉ አርገው ገና ኦፕን ነው አልተዘጋም ቦርደሩም በትክክል አልተካለለም እና መስራት ያለብን ይመስለኛል። እንደውም በጣም ኢንስፓየርድ ነው ያደረገኝ ብዙ ነገር እንድሰራ ትክክል ጥልቅ የሆነ እውቀት ስላገኘ ስለ ኤርትራ ከድሮ ከነበጃ ስርዓት አለው የነበረው ሲስተም እንዴት በኮሎናይዘሮች ሀገራችን ልናጣ እንድቻለን እንደሆኑ በጥልቀት የተረዳሁት ብዙ መስራት እንዳለብኝ ይሰማኛል። አንተም አክቲቭ ሆነ ተሳትፏል እንዳትረሳ። በጣም አክቲቭ በመሆን ፉሊ ሬዲ ሆነ ነው የመጣው። መልሶችን በሙሉ ስመልስ ነበር። ጥላሁን ኦኬ። እኔ በዛሬ ትምህርት ለኤርትራ ተለቅ ያለ እውቀት አግኝቻለሁ። በተለይ ኤርትራ ከመቼ ጀምራ ኤርትራ እንደተባለች የተረዳሁበት አጋጣሚ ነው። በአጠቃላይ አሁን ባለው ሁኔታም የኤርትራ ወንድሞች እና የኢትዮጵያ ወንድሞች በምን ሁኔታ ወደፊት በሰላም እንደምንኖርበት ጠቋሚ የሆነ ትክክለኛ መፍትሄ በፍሬ ታሪካዊ ፌዴሬሽንን ጠብቃል። ኢትዮጵያም ከሆነች ኤርትራም ወደዚህ የምትመጣበት እውነተኛ መፍትሄውን አይቼበታለሁ። አመሰግናለሁ። በድንበር መዋጋት የለብንም። በባድሜ መዋጋት የለብንም። ዚስ ኢዝ ኦቨር ነው። ወያኔ ይሄ ማቆም አለበት። ወያኔ ራሱ መነሳት አለበት። ሻቢያና ወያኔ ከተነሱ በሽታችን ይድናል። ምን ችግር አለብን? እኛ አስመራ ሄዳት ኖርን በስደት ነው ያለ ነው። ግን ሶሉሽን መምጣት አለ። አካባቢው ማደግ አለበት፣ መፈታት አለበት። አሊሊበን ምን አገኘ ዛሬ? በጠቅላላ በኤርትራ በ60 ትምህርቶች በ64 ሰዓት ውስጥ ምን ጨበጥ? እንግዲህ ዋናው ነገር የጨበጥኩት የኢትዮጵያና የኤርትራ ኮንፍሊክት መነሻው ምንድን ነው ለማናቸው ከዛ በመስታወስ ቀደም ኢትዮጵያኖች የመጀመሪያነት ለማስጠበቅ ምን ያክል ሰዋትነት እንደቀጠሉ ይህን ችግር ለማጣት ማለት ነው። አሁን ደግሞ ይህን ያሳየን እኛ በሞደር ሂስትሪ ኢትዮጵያ እያንዳንድ ኢትዮጵያዊ ታሪክ የነሳ ጠንቀጠኛለን ምግብ አጋጣሚው ሻዕቢያና ወያኔን በማጥፋት ዲሞክራሲያዊ ኢትዮጵያ ለመፍጠር ምክንያቱም ኢትዮጵያኒዝም ነው እኛ አይዲዮሎጂያችን። ኢትዮጵያኒዝም ደግሞ ፕሮጀክት ነው። የኢትዮጵያ ኢንሽንስ ግሎሪታ አሁን ሪስቶር ለማድረግ ታስቦ የተቀረጸ ፕሮጀክት ኢትዮጵያኒዝም አለ። ስለዚህ በዚህ ሁኔታ ላይ ለመሳተፍ እያንዳንዱ ኢትዮጵያዊ አጋጣሚ አለ። የሞደርን ሂስቶሪ ኢትዮጵያ ማለት ነው እና ያንዲስ ታንኪዩ እና አመሰግናለሁ። የሶሉሽኑ አካል መሆን አለብን፣ የፕሮብሌሙ ሳይሆን የሶሉሽኑ። ለኤርትራና ወንድሞቻችንና እኛ ምን አይነት በሁለቱ አካባቢ በምን አይነት ስምምነት አካባቢ ገንጥለን ኤርትራን ልናጠፋ አንችልም። ወይ ኢትዮጵያን ባልካናይዝ በማድረግ ሻዕቢያና ወያኔ በሚፈልጉት መንገድ ሳይሆን እውነተኛ ኮንፌዴሬሽን ኒውትራል የሆነ ከማንም መንግስት ችግር ውስጥ እጁን የማያገባ በሰላም ህዝቡ ወደ ስራ የሚሰማራበት እውነተኛ እንትን መፍጠር አለብን። ይሄ ነው ዋናው አላማው። በዚህ ሁኔታ ላይ ጃፋር ምን እንደተሰማው አላውቅም። እሺ፣ አመሰግናለሁ። እንግዲህ እኔ በዚህ በአሁኑ ባየነው የትምህርት አሰጣጥ ላይ አንድ እውነታ ተገንዝቤያለሁ። ማለትም ሰው ከሚያወራው እና ሰው ከሚናገረው በዚህ ትምህርት ላይ ለምሳሌ ብዙ ሰዎች ንትርክን ኤርትራ ነሸጠ እየተባለ ይወቀሱ ነበረ በአንዳንድ ድረገጾች ላይ አንዳንድ ሰዎች። ይህ እንግዲህ የአመለካከት ጉዳይ ሊሆን ይችላል። በእርግጥም ትክክልና አመለካከት ጉዳይ ማለት ነው። ዛሬ እኛ ቱንጭም ብሎ ታየ ምንድን ነው ምኒልክ ለምንድን ነው የሸጡት የሚለውን ደግሞ ለጣሊያን ያንን እኛ ዛሬ በእውኑ የተረዳንበት እና ምን አይነት የተጨበጠ ነገር እንዳገኘን ነው። ሌላው ይህ ትውልድ እንግዲህ የኤርትራ ወይም ደግሞ እነ ሻዕቢያ ያደረጉትን ድርጊት በይፋ ያወጣንበት እና ሁለቱም ወያኔም ሻዕቢያም ከተወገዱ በኋላ የኢትዮጵያ ሕዝብ ከኤርትራ ጋራ እንደ ድሮ ወንድምነት እንደሚቀጥል እና አንድ የሆነ ደም እንዳለን ወደፊት አንድ እንደምንሆን የሚያሳየን ትልቅ ነው። ፕሮፌሰር ዛሬ በጣም ነው ማመሰግን። በጣም እንግዳ ተናግራለች። ማን ነው ሳምሶን? አመሰግናለሁ ፕሮፌሰር። የዛሬው ትምህርት በጣም ደስ የሚል ነው። በተለይ የኤርትራ ነፃነት የታገለው ወያኔ ገፍቶ ማለት ሻዕቢያ እንደ ጭቃ ጠፍጥፎ የሰራ ወያኔ
ገፍቶ ለዓለም አቀፍ ያሳወቀውና እንድትገለጠል ያደረገበት ትልቁን ታሪክ ወቃሽነቱን ያወቁበትና በተለይ የኤርትራንም በጣሊያን 50 ዓመት እንዲሁም በእንግሊዝ 10 ዓመት ተገዙበት ትልቅ መከተማበት እና ያወቁበት ነው። በጣም አመሰግናለሁ። ደስ ወኛል። ታንክ ዩ ናምዘብኒ ቤኒ መደምደሚያችን ነው። ዛሬ መደምደሚያ ስለሆነ የመጨረሻውን ቃላችሁን እንድትናገሩ እየፈለኩ አመሰግናለሁ ፕሮፌሰር። እንግዲህ በዚህ መካከለኛው ስለ ኤርትራ የነበረኝ የተሳሳተ እንደቀይር አድርጎኛል። በጣም ጥሩ ነገር ነው ያገኘሁበት። ታንክ ዩ ቀለማ ሲረ ዛሬ ሲረ አሸንፈሻል። ዛሬ ሲረ ዘማርገ ሰናገ አይዞሽ። አመሰግናለሁ ፕሮፌሰር። ዛሬ ስለተማርነው ስለ ኤርትራ ብዙ ነገር አውቄያለሁ። ጥሩ ትምህርት ተምሬያለሁ። አመሰግናለሁ። በእውነቱ ወደፊት ስለሚሆነው በኤርትራ እና በኢትዮጵያ መካከል አንድ ነገር ተናገር። ኦኬ ግርማ ወልደ ጊዮርጊስ እናመሰግናለን። በጀርባ የሚያወራ አዳኑ አዳነች። አቤት ፕሮፌሰር። ምን አገኘች ዛሬ? ያው በኤርትራና በኢትዮጵያ በሁለቱ ሀገሮች መካከል ስላለው ብዙ ያን ያህል እውቀት አልነበረኝም እና ትንሽ የተለየ ነገር ተምሬያለሁ። ትንሽ ጥሩ ነው። እናመሰግናለን። ሌሎቻችሁ ቪዲዮችን ዘግታችሁ ልሽልሽል ብላችሁ ጠፍታችኋል። እኔም ይህን ሀያ ትምህርት 64 ሰዓቶች ከ8 ዲስከሽኖች ስናደረግ 28 ኦልሞስት ስናደረግ በመሳተፋችሁ እርጋታ ብዙዎቻችሁ የነበራችሁ እንደነ ጃፋር እስክንድር፣ ነቢዩ፣ እነ አሊ ከመጀመሪያው ጀምሮ የነበሩ እነኚህ ሰዎች አብረው እስካሁን ድረስ ተመጨረሻው ድረስ በመቀጠላቸውና እነ ማርቆስ ከመጣ ጀምሮ እነ ራህማ እና ፎርክ እነኚህ የቆዩ ናቸው። አዳዲስ የመጡትም እነ ቤቲ እነ ቀለሟ አሁን ጥላሁን ብቅ ከማለቱ ኃይል አሳይቶና እናመሰግነዋለን። ቤኒም ብቅ ብሏል። እንደገና ተበራታተን ተስፋዬ ጃፋር አንረሳውም። ሌሎችም የቀሩት እነ ዳንኤል እንግዳ ከመምጣቷ እንደ ጥይት እየተምዘገዘገች ነው። እንደ ተወርዋሪ ኮከብ በጣም ደስ የሚል ነው እያየን ያለ ነው። አይዳክ ባላት ችሎታና አቅም እየተሳተፈች ነው እና በጣም ነው የተገረምኩበት። አዳነችም ይኸው ከመምጣቷ ቤቲ ጥሩ አርጋ እየተሳካ ከአዲስነቷ ይሄ ተማሪ ሆናለች። አንዳንድ በጣም ነው ማመሰግናቸው። የሚቀጥለው እንግዲህ ሜተድ እንማርና ስልት እንደገና ኢትዮጵያኒዝምና ፓራዳይምን በአንዳንድ ቀኖች ኢትዮጵያኒዝምን በአንድ ቀን ፓራዳይምን በአንድ ቀን እንከልሰዋለን። እዛው ተወያይተን እንዘጋዋለን። ምክንያቱም ለአዲስ ለመጡ ልጆች እውቀት እንዲያገኙ ስለ ፍኖትና ስለ ኢትዮጵያኒዝም ባጭሩ እንማራለን። መጀመሪያ የሚቀጥለው ሳምንት ስልት እንደገና እንከልሳለን። የምታቀርቡ ስልቱ ከከለስን በኋላ እያንዳንዳችሁ የመረጣችሁት የነፃነት ግንባር የምታጠኑትን በዛ መሰረት ተዘጋጅታችሁ እንድትመጡ እናደርጋለን ማለት ነው። በመረጣችሁ መሰረት ስልቱን እንከልስና ስልቱን ትንሽ ገፋ እናደርገዋለን። ከዛ ኢትዮጵያኒዝም፣ ከዛ ፓራዳይም፣ ከዛ በኋላ ፈተናና ዲፕሎም የሚሰጥበት የዲፕሎም ፈተናዎች የምንሰጥበት ላይቭ የቃል ጥያቄና ፈተናዎች ስዊድን ላይ የሚደረግ በጊዜ እየቀረበ መጥቷል። ስለተሳተፋችሁ በሞባይል ዩኒቨርሲቲ ስም እያመሰገኑ ተመልካቾቻችን በሩቅ ሆናችሁ የምትከታተሉ በተለይ ኤርትራውያንና ኢትዮጵያውያን በስደትና በዓለም ዙሪያ ሀገሪቱ ሆናችሁ የምታዳምጡ ያላችሁን ኮሜንትና አስተሳሰብታችን እንድጽፉልን ጋብዛችኋለን። ደስ ላይላችሁ ይችላል። እኛ ሶሲዮሎጂካል አፕሮች ነው የምናቀርብ። ለኢትዮጵያ ያዳላን ይመስላችኋል? እኛ እውነቱን ነው የምናሳ። ቪዲዮም ስናገ ኤርትራን ውጊያ የሚቆስሉትን ድር የሚሉትን እያሳየን ባላንስ አውት የሆነ ለማድረግ ነው የሞከርነው። ከመጀመሪያ እውነቱን ሶሲዮሎጂካል ሶሉሽኖችን ለመስጠት ነው የፈለግነው እና እናመሰግናለን። በዓለም ዙሪያ ለምትከታተሉን የሚቀጥለው ሳምንት በስልድ ትምህርትና በሌሎቹ ትምህርቶች እንድንገናኝ የሞባይል ዩኒቨርሲቲ ስም አሁን Ethiopia, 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 Ethiopia,
ችን